መጽሐፍ ቅዱስን እንዴት እናጠናለን የሚል ርዕስ ጀምረን ነበር በዛ ርዕስ ውስጥ መጽሐፍ ቅዱስን የማጥናት አስፈላጊነት የቃሉን አስፈላጊነት አይተናል እና ወደ ዋናው የመጽሐፍ ቅዱስ ጥናት እንዴት እናካሄድ የሚለውን አልገባንበትም ዛሬ እሱ ላይ እንገባለን የዛሬው ርዕሴ መንፈሳዊ ንባብ የሚል ነው መጽሐፍ ቅዱስን የምናጠናበት መንገድ ነው ዛሬ የምንመለከተው እንግዲህ ባለፈው መጽሐፍ ቅዱስን የምናጠናበትን ምክንያት ዘርዝረናል ወይ በጣም በሰፊው ያየናቸው በጣም ወሳኝ የሆኑ ነገሮች አሉ ቲቪ ላይ ተመልከቱት እንደዚሁም ዩቲብ ላይም ስላለ እሱን ደጋግማችሁ ስሙት የእግዚአብሔር ቃል ለህይወታችን ምንድን ነው የሚለውን አይተናል ከዛ ደግሞ የምናጠናበትን ምክንያቶች እነዛ የምናጠናበት ወይም ጎል ወይም ምክንያት ወደ መጽሐፍ ቅዱስ ያለንን አቀራረብ እንደሚወስን ተመልክተናል እንግዲህ ከምናጠናባቸው ምክንያቶች ውስጥ ዋነኛው ለመንፈሳዊ ህይወታችንና እድገታችን ለግላችን ነው አንዱ ሌሎችን ለማስተማር እናጠናዋለን ስለ እምነታችን ለመረዳት እና እምነታችን ከሀሰትና ከክፉ ሀሳብ ከአጋንንታዊ አስተምሮ ለመጠበቅ እናጠናለን ግን ደግሞ ለመንፈሳዊ እድገታችን እናጠናለን መንፈሳዊ እድገታችን ስንል ባለፈው ሶስት ነገሮችን አይተናል ሰው ሶስት ሁለንተናለው መንፈስ ነብስና ስጋ የሚባል አለው ሄና አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ እናገኘዋለን አንድ ሰው በሶስት ሁለንተናው ሙሉ ካልሆነ ብቁ ካልሆነ በህይወቱ ስኬታማ ና ውጤታማ ሊሆን አይችልም ብለናል ስጋውን ብቻ ለስፖርት ለተለያየ ነገር የሚያለማምድ ሰው አምሮ እውቀት የለሽ ከሆነ ውጤታም አይሆንም መንፈሱ ደግሞ ከእግዚአብሔር ጋር ህብረት ከሌለው ሰላምም ረፍትም ደስታ አይኖረውም ከፍ ያለውም ጥበብ ወደ ህይወቱ አይመጣም እግዚአብሔር መፍራት የጥበብ ሁሉ መጀመሪያ ነው ወይም ራስ ነው ይላል መጽሐፍ ቅዱስ እግዚአብሔርን መፍራት የጥበብ ሁሉ ራስ ነው መጀመሪያ ነው መሰረት ነው መደምደሚያም ነው ስለዚህ አንድ ሰው ከእግዚአብሔር ጋር እውነተኛ የሆነ ህብረት ከሌለው ሌሎች ችሎታዎች ሌሎች አቅሞች ሁሉ ፍሬቪስ ያደርጉታል ከንቱ ያደርጉታል ሰው ለተፈጠረበት አላማ ስለማይኖር ማለት ነው የመንፈስ ጥማት የመንፈስ ረሃብ የመንፈስ ባዶነት የመንፈስ ምስኪንነት ደግሞ የመጨረሻው ምስኪንነት ነው ስለዚህ የእግዚአብሔርን ቃል ለነፍሳችን እና ለመንፈሳችን አልፎም ደግሞ ለስጋችን ፈውስ ነው ጠገን ነው ቃሉን ላከ ፈወሳቸው ይላል ስጋንም ይፈውሳል ምን ይላል ህግህ ለአጥንቴ ጠገን ነው ይላል ያ በእንግሊዘኛው ሜዲሲን ነው ይላል ሜዲሲን ነው ለስጋችን ራሱ የእግዚአብሔር ቃል ፈውስ ነው ይሄን አምነን አንድ የእግዚአብሔር ሰው ደሪክ ፕሪንስ በፍልስፍና ዓለም ውስጥ ነው የኖረው ረዥም ዘመኑን በጌታ አልነበረም ፈላስፋ ነው የነበረው ፊሎዞፈር ነው የነበረው እና በመጨረሻው ሰዓት ጌታ ወደ ሊጠራው ሲል የሪሊጅን መጽሀፍቶችን ለሪሰርች እያነበበ እያለ መጽሐፍ ቅዱስን ማንበብ ጀመረና መጽሐፍ ቅዱስን ሲያነብ ዮሐንስ ወንጌል ላይ ደረሰ ከዘ ፍጥረት ጀምሮ የብዙ ሪሊጅን መጽሐፍቶችን ስላነበበ ይሄኛውን ደግሞ እንደ አንዱ የሃይማኖት መጽሐፍ ነበር እያነበበ የነበረው እንግዲህ ያው ይሄን ስንናገር ሌሎች ሃይማኖቶች ሊረዱ አይችሉም ሰው እግዚአብሔርን ካልተለማመደው በቀር ሊረዳው አይችልም ስለዚህ ይህ ሰውዬ ዮሐንስ ወንጌልን ሲያነብ ግን ሳያቀው ራሱን እያለቀሰ አገኘው የፍልስፍና ሰው ነው እንዲህ በቀላሉ የሚነካ ወይም ደግሞ የሚነካ ትርክት የለም እዚህ ውስጥ ታሪክ የለም እንደምታውቁት መጽሐፍ ቅዱስ እንደዚ አይነት አይደለም ግን ራሱን እያለቀሰና ምስኪን ሆኖ አገኘው ስለዚህ በዛ መንገድ ወደ ጌታ ወደ ኢየሱስ መጣ ከዚህ በኋላ ለእግዚአብሔር ቃል ያለው ስፍራ ከፍተኛ ነው እንደምታውቁት በጣም የታወቀ አስተማሪ ነው ይህ ሰውዬ ታዲያ ሲናገር ብዙ ያው የስጋ ችግሮች ነበሩት እና አንድ ቀን የእግዚአብሔር ቃል በራለት ቃሌ ለስጋ ፈውስ ነው ለጥንት ጠገን ነው የሚለው ማለት ነው እንደዚህ ከሆነ የእግዚአብሔርን ቃል ጠዋት አንድ ምሳ አንድ ማታ አንድ በወስድ እፈወሳለሁ ማለት ነው ሜዲሲን ከሆነ ብሎ አመነ በዛው ፕሮሲጀር መውሰድ ጀመረ እንዲያውም እንደዛ አይነት መጽሐፍ አለው እንደዛ አይነት መጽሐፍ አለው ቃሉ ሜዲሲን እንደሆነ የሚነግር ማለት ነው እና በሚወስድበት ጊዜ እንዳለውም የእግዚአብሔር ቃል ፈወሰው ለምን የእግዚአብሔር ቃል የሚሰራ ነው ሁለት አፍ ካለው ሴፍ ይልቅ እጅግ የተሳለ ነው እንዲያውም የእግዚአብሔር ቃል ህያው ነው ብሎ ነው የሚጀምረው የሚሰራም ነው ሊቪንግ ነው ማለት ሀሳብ አይደለም አይዲያ አይደለም ሊቪንግ ወርድ ነው ህያው ቃል ይባላል ህይወት ያለው ማለት ነው ቃሌ ህይወት ነው ደግሞ ምንድን ነው አለ መንፈስ ነው ዮሐንስ ወንጌል ምዕራብ ስድስት ቁጥር 63 ቃሌ ህይወት ነው ደግሞ ምንድን ነው መንፈስ ነው ስለዚህ የእግዚአብሔር ቃል ወደኛ ህይወት ሲገባ ህይወት ነው የሚገባው መንፈስ ነው የሚገባው እና የተበላሸን ህይወት መጠገን የተበላሸን አካል እግዚአብሔር እንደፈጠረው እንደገና ማስተካከል የሚችል ነው ስለዚህ ለግል ህይወታችን እንዲጠቅመን የእግዚአብሔርን ቃል ማንበብና ማጥናት ማንሰላሰል ከህይወታችን ጋር ማዋሃድ እንደሚገባን ባለፈው ሳምንት ተነጋግረናል ታዲያ እንዲህ የሚጠቅመን ከሆነ እንዴት ነው መብላት ምንችለው የእግዚአብሔርን ቃል መጽሐፍ ቅዱስ ላይ እንደዛ ስለሚል መብላት ብለው ይሻላል ተነስና ብላለኝ ይላል ቃል ማለት ነው ቃል ይበላል ጌታ ስሙ ይባረክ ኢየሱስም በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ ብሏል በእንጀራ ስጋችን ይኖራል ከእግዚአብሔር አፍ በሚወጣ ቃል ደግሞ መንፈሳችን ይኖራል ከእግዚአብሔር አፍ የሚወጣ ቃል ከሌለን መንፈሳችን ደካማ ነው የሚሆነው ስለዚህ ይህን በ በአማርኛ ምን እንደምንለው የፕራይቬት የግል ዲቮሽን ጊዜያችን ውስጥ መጽሐፍ ቅዱስ ትልቅ ስፍራ ሊኖረው ያስፈልጋል በግል ከእግዚአብሔር ጋር ለምናሳልፈው ጊዜ ጸሎት እንዲሁ ባዶጃችን ሄደን ከመጸለይ ከዛሬ ጀምሮ መፈወስ ያስፈልገናል ይህ የእግዚአብሔር ድምፅ ነው ጸሎት የሁለትዮሽ ንግግር ነው እግዚአብሔር ይናገራል እኛን እናገራለን እሱ ሲናገር እንሰማዋለን እኛ ስንናገር ይሰማናል ጸሎት ዲያሎግ ነው ቱ ወይ ኮሚኒኬሽን ነው የሁለት መስመር ግንኙነት ነው ጸሎት የሁለት መስመር ግንኙነት ከሆነ እግዚአብሔር እንዴት ይናገረናል እግዚአብሔር በቃሉ ይናገረናል ጌታ ኢየሱስ ብትመለከቱት ቃሉን እግዚአብሔር እንደተናገረው አድርጎ አምኖ ነው የኖረው ጳውሎስ ቃሉን እግዚአብሔር እንደተናገረው አድርጎ አምኖ ነው የኖረው ቃሉን ሲያገኝ እግዚአብሔር ተናገረኝ ይላል በቃል ውስጥ ያገኘው ነገር ሁሉ የእግዚአብሔር ድምፅ ነው ስለዚህ ይህ የእግዚአብሔር ድምፅ ነው ለጸሎት ስንሄድ እግዚአብሔር ይናገረናል በቃሉ በድምፁ አማካኝነት እኛ ስንጸልይ ደግሞ ይሰማናል ግን ቋንቋችን የእግዚአብሔር ቃል ነው ለእሱም የምናወራበት ቋንቋ የእግዚአብሔር ቃል ነው እሱም እኛን የሚያወራበት ቋንቋ የእግዚአብሔር ቃል ነው ስለዚህ የእግዚአብሔር ላንጉጅ ያስፈልገናል ማለት ነው የእግዚአብሔር ቋንቋ ያስፈልገናል የዚህን ምድር ቋንቋ አይደለም ምላችሁ በአማርኛ ሊሆን ይችላል በእንግሊዘኛ በትግረኛ በኦሮሞኛ ሊሆን ይችላል ነገር ግን የምንግባባበት ላንጉጅ ስፒሪቹዋል ላንጉጅ ያስፈልገናል እርሱም የእግዚአብሔር ቃል ነው ጌታ ስሙ የተባረከ ይሆን እንደዛ ካልሆነ ጸሎታችን ፍሬያ አይሆንም ከጌታ ጋር የምናሳልፈው የምልኮ ጊዜ ፍሬያ አይሆንም እግዚአብሔርን አንሰማውም እግዚአብሔርን አንዳስሰውም ፊላ አናደርገውም ተቻ አናደርገውም አናቀውም ማለት ነው ምክንያቱም እግዚአብሔር የሚታወቀው በቃሉ በኩል ስለሆነ ለዚህ ነው ባለፈው ስንነጋገር ቃሉን የቃሉን ስልጣንና ኃይል መረዳት ይኖርብናል የእግዚአብሔርን ቃል በአግባቡ ለመጠቀም በቃሉ ውስጥ ያለውን ስልጣንና ኃይል ካልተረዳን ለቃሉ ብዙ ዋጋ አይኖረንም እንዳንድ ሃይማኖት መጽሐፍ ልናየው እንችላለን ስለዚህ የእግዚአብሔርን ቃል ማጥናትና መተግበር ያስፈልገናል የእግዚአብሔር ቃል ስናጠናና ስንተገብር ህይወታችን ወደ ከበረ ህይወት ያድጋል የኳሊቲ ኦፍ ላይፍን መለማመድ እንጀምራለን በሁሉ ነገር ማለት ነው መጽሐፍ ቅዱስ ላይ አንድ ክፍል አውተን ማየት እንችላለን እንደዚህ አይነት ልምምድ የነበራቸው ሰዎች የሐዋርያት ሥራ ምዕራፍ 17 ላይ የሐዋርያት ሥራ ምዕራፍ 17 ቁጥር 11 ላይ ምን ይላል እነዚህም በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩና ይላል አስምሩበት መቼም ያው በሚቀጥለው ደግሞ ሰፋ አድርገ የምናየው ነገር ይኖራል ልበ ሰፊዎች ያው መጽሐፍ ቅዱስ እናጠና እንግዲህ በየጊዜው የሆነ አንዳንድ ፖይንቶችን ጣል ላረግ ይችላለሁ ለምን ይሄ የሁድ ፕሮግራም ስለሆነ እንደ ክላስ ብዙ ነገር መናገር አንችልም እንደ ትምህርት ቤት ማለት ነው እና ስታጠኑ መጽሐፍ ቅዱስ ቁልፍ ቃሎችን ጊዜ ማስመር እነዛን ቃሎች ሂዳችሁ ማጥናት ያስፈልጋል እዚህ ጋር በጣም ልበ ሰፊዎች ነበሩና የሚለው ሪዝን ነው ምክንያታዊም ነው ውጤትም ሊሆን ይችላል ምክንያትም ውጤትም ሊሆን ይችላል ነገሩ እንደዚህ ይሆንን የልበ ሰፊ ሰው አንዱ መገለጫ የሰማውንና ያየውን ነገር በአንድ እንትን አይወስድም ይመረምራል እንደዚህ ይሆንን ብለው እለት እለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል እለት እለት መቼ መቼ እለት እለት እግዚአብሔር ስሙ ይባረክ ቃሉን ምን እያደረጉ እየመረመሩ ሰርች እያደረጉ ማለት አንድ ጥያቄ ተፈጥሮባቸዋል ያን ጥያቄ መልስ ለማግኘት ወደ የት ነበረ የሚሄዱት ወደ ቃሉ ይሄዳሉ አሁን ሰዎች ጥያቄ ሲፈጠርባቸው ወደ ሰው ነው የሚሮጡት የነዚህ የበሪያ ሰዎች ግን ከተሰሎንቄ ይልቅ ልበ ሰፊዎች ኖብል ነበሩ ከፍ ያሉ ሰዎች ነበሩ የክብር ሰዎች ነበሩ የላቁ ሰዎች ነበሩና የሰሙትን ነገር ወዲያውኑ ከእግዚአብሔር ቃል ጋር ወስደው ያመሳክሩ ነበር ነገሩ እውነት በእግዚአብሔር ቃል እንዲ ነው እንዴ የተባለው ብለው ማለት ነው የሰሙትን ነገር ከመቀበላቸው በፊት ከእግዚአብሔር ቃል ጋር ያነጻጽሩት ነበረ ይሄ ነው እንግዲህ እነዚህን ሰዎች ኖብል ያሰኛቸው አማረኛው ልበሰፊ ብሎታል ኖብል ማለት የከበሩ ከፍ ያሉ ሰዎች የኳሊቲ ኦፍ ላይፍን መኖር የጀመሩ ሰዎች ያሰኛቸው ይሄ ምክንያት ነው እኔና እናንተ ዛሬ እንግዲህ ከተወሰነ ጊዜ በኋላ እስካሁንም የመጣንበት መንገድ አለ ግን ከዚህ በኋላ ከክብር ወደ ክብር ከከፍታ ወደ ከፍታ ከጥበብ ወደ ጥበብ ለመሻገር ከእግዚአብሔር ቃል ጋር መጣበቅ ያስፈልገናል የእነዚህን ሰዎች ልምምድ የኛ ማድረግ ይኖርብናል ይሄ ነገር በእግዚአብሔር ቃል አለ ወይ እንግሊዘኛውን ብታነቡት በጣም ደስ ይላል እንግሊዘኛው ያው ብዙዎቻቸው ስልካችሁ ላይ ስላለ አውታችሁ ማንበብ ትችላላችሁ ምን ይላል the World ዊዝ ኦል ሬዲነስ ኦፍ ማይንድ አምሯቸው የተዘጋጀ ሆኖ ቃሉን ተቀበሉ ምንድንነው ነው አማረኛው የሚለው ቃሉን በሙሉ ፈቃድ ይላል በሙሉ ምን ከማኔተሰሎንቄዎች እኮ በጣም ጎበዞች ናቸው እነዚህ ግን ደግሞ ከዛ የላቁ ናቸው ተሰሎንቄ ምዕራፍ ሁለት ላይ አንደኛ ተሰሎንቄ ላይ ብትሄዱ አንድ ሰው የእግዚአብሔርን ቃል እንዴት ነው መቀበል ያለበት የሚለውን ከበሪያ ሰዎችና ከተሰሎንቄ ሰዎች ጋ ማመዛዘን እንችላለን የበሪያ ሰዎች ከተሰሎንቄ ሰዎች ደግሞ ይበልጣሉ ጌታ ስሙ ይባረግ በእውነት ከተወዳደርን በመልካም ነገር ነው መወዳደር ያለብን አሜን ነው ማለት ልቋስ ያወዳደራቸው ከተሰሎንቄ ሰዎች ጋር ነው ለምን የተሰሎንቄ ሰዎች ለእግዚአብሔር ቃል የተከፈተ ልብ ነበራቸው ዝም ብሎ ቃሉን ከማያነብሰው ጋር አታወዳድሩም ቃሉን ከሚያነብሰው ጋር ለቃሉ ረሃብ ጥማት ካለው ሰው ጋር ነው ልታወዳድሩ የምትችሉት እና የተሰሎንቄ መጽሐፍ ላይ ምራፍ ሁለት ላይ ቁጥር 1ሁ አካባቢ ብናነበው ደስ ይላል ስለዚህም የመልእክትን ቃል እርሱም የእግዚአብሔር ቃል ባለፈው ምን ብለናል የእግዚአብሔር ቃል መልእክተኛ ነው ብለናል የመልእክትን ቃል በሉስኪ እግዚአብሔር የላከው ማለት ነው ለኛ እግዚአብሔር የላከው የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ የእግዚአብሔር ቃል የሚሰራው ለሚያምን ነው ብለናል ባለፈው በእምነት ስላልተዋህዳቸው ምን አላላቸውም አለ አልጠቀማቸውም ተሰሎንቄ ሰዎች ግን አንድ የተረዱት ነገር አለ ገብቷቸዋል ተቀብለውታል በእነሱ በሚያምኑ የሚሰራ ቃል ነው እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን ጳውሎስ ስለ ነሱ ስለ ተሰሎንቄ ሰዎች ሲያስብ የሚታየው ነገርና ልቡ የረካው ነገር የእግዚአብሔርን ቃል እንደ ሰው ቃል አድርገው አለመቀበላቸው እንደ እግዚአብሔር ቃል አድርገው መቀበላቸውና በሚያምኑት በነሱ መካከል እንደሚሰራ መለየታቸው ነው ይሄ ነው እንግዲህ የክርስትና ትልቁ ብስለት ማለት ነው የክርስትና ትልቁ ብስለት ማውራት ሳይሆን የእግዚአብሔር ቃል በእምነት ተዋህዶን በእኛ ህይወት ሲሰራ መታየቱ ነው እኛን ወደ ኖብል ማንነት ወደ ከበረ ሰውነት ስንወጣም ስንገባም ከሰዎች ጋር ስንገናኝም ውሳኔዎችን ስንወስንም ስንናገርም ሲገዛን ነው የእግዚአብሔር ቃል ያኔ እኛ ወደ ኳሊቲ ኦፍ ላይፍ ወደ ተሻለ ህይወት ወደ ከበረ ህይወት ተሻገርን ማለት ነው ወደዛ ለማሻገር ደግሞ የእግዚአብሔር ቃል ቁልፍ ነው ጌታ ስሙ የተባረከ ይሁን ከነዚህ ሰዎች የምንረዳው ታዲያ ምንድን በሙሉ ፈቃድ እና በትጋት ይመረምሩ ነበር ይላል በሙሉ ፈቃድ በትጋት የእግዚአብሔርን ቃል በሙሉ ፈቃድ በትጋት መመርመር ያስፈልጋል አንዳንድ ጊዜ ችግር የለውም እኔ አሁን ታክሲ ድሮ ስጠቀም ታክሲ ውስጥ በአብዛኛውን ሰዓቴን መንገዱም ስለሚያሰለች መጽሐፍ ቅዱስ እያነበኩ መንገዱ ያልቅልኛል። የሆነ ቦታ ሰውም ስጠብቅ መጽሐፍ ቅዱስ እያነበኩ ሲደክመኝም አልጋዬ ላይ ብዬ መጽሐፍ ቅዱስ እያነበው ጊዜው ያልፋል ይሄ ዲሊጀንትሊ ሲኪንግ ወይም ሰርቺንግ አይደለም በትጋት መፈለግ ወይም ማጥናት አይደለም አስፈላጊ ነው እንደዚህ አይነቱ ነገር ከእግዚአብሔር ቃል መለየት የለብንም ምንነዳም ከሆነ ከፍተን ኦዲዮ እያዳመጥን ብንሄድ በጣም ደግሞ እንጠቀማለን የእግዚአብሔር ቃል ሁል ጊዜ ምንድን ነው የሚለው ከአፍህ ምን አይበል አይለይ ከአይኖችህ አይለይ ነው የሚለው አይሰወር ነው የሚለው እና የእግዚአብሔር ቃል ሁል ጊዜ በዙሪያችን መሆኑ አስፈላጊ ነው ግን አሁን የምናወራው ግን የተለየ ነገር ነው የምናወራው ማለት ትኩረት ሰተን የምናደርገውን ነገር ነው እና ለግል የመጽሐፍ ቅዱስ ጥናታችን የመጽሐፍ ቅዱስ አጠናን ዘዴዎች ብዙ አሉ እነዛን ሁሉ በዚህ ሰዓት አናወራም እንዳንድ ቤተክርስቲያን መጋቢ ይጠቅማቸዋል ብዬ ማስበውን አቀርብላቸዋለሁ ማለት ነው የእግዚአብሔርን ቃል እንዴት አርገን እናቅርብ እንብላ የሚለውን አንድ ምግብ አሁን እኛ ኢትዮጵያውያን ምን በላቸው ነገሮች በጣም ብዙ የከበሩ ነገሮች አሏቸው በጣም ለምሳሌ በርበሪያችን ብቻ ብትወስዱት ሽንኩርት አለው ሽንኩርት አለው ጥሩልኝ ማት ቅመሞች አሉት ከዛ በኋላ ደግሞ እንደገና ስናበስል ሽንኩርት አለ ሽንኩርት እንደገና እንጨምርበታለን በጣም ብዙ ነገር ነው ያለው አይ ቲንክ እንደዚህ አይነት በጣም ብዙ ነው የእኛ ምግብ በተለይ ወጥ የሚባለው ነገር ነገር ግን በወይ የምናዘጋጅበት መንገድ ግን ያለውን ሁሉ ያጠፈዋል የመጨረሻ ገለነው ሲሞት ነው የምናስገባው ካለቀ በኋላ ማለት ነው ምክንያቱም ከጥቅሙ ይልቅ ብዙ እኛ ቴስቱ ላይ ነው ፍላጎታችን እና የምንበላው የሚገርም ነው ሰውነታችን ደግሞ እንደምንበላው አይደለም ስለዚህ የምግብ አዘገጃጀት የሚያውቁ ሰዎች ሊረዱን ያስፈልጋል ማለት ነው አደለ እንዴ ሽንኩርቱን እንዴት ነው ማድረግ ያለብን ምን ያህል እሳት ነው የሚፈልገው ሌላው ነገር ይሄኛው ዘይት ውስጥ በምን ያህል እሳት ነው መብሰል ያለበት ሰውነታችን ጋር እንዲጠቅም ካስፈለገ ያን ነገር ያስፈልገናል ካልሆነ እንበለዋለን አፋችን ላይ ይጣፍጣል ውስጣችን ገብቶ ግን ምንም የሚሰራው ነገር የለም ወይ ጎዳናል ካልጎዳንም ሳይጠቅመን ይወጣል ማለት ነው ምክንያቱም ምግቡ ሊሰጠን የሚገባውን ጥቅም እንዳይሰጠን አድርገን አበሳሰላችን ላይ ነዋል። የእግዚአብሔር ቃል ደግሞ እንዲጠቅመን አድርገን ማንበብ ይኖርብናል እንዲጠቅመን አድርገን ማዘጋጀትና መብላት ይኖርብናል ጎናቸው ያለውን ሰው አዘጋጅተ ብላ በሉት ቃሉን አዘጋጅተ ብላ በሉት አሜን ነው በእርግጠኛ ሀገር ያው ቃል እንትን ምግብ አዘጋጅተን መብላት አለምርንም ሚስት ካለች ሁሉን ታበላለች ካልሆነ አንድ የሚያዘጋጅ ሰው እንቀጥራለን በቃ ከዛ ጊዜ ስለሌለ አላውረው ከዚህ ስንፍና እግዚአብሔር ይገላግለ ነው ስለዚህ እግዚአብሔርን ቃል ወደ ውስጣችን ሊዋሃድና ሊጠቅመን በሚችል መንገድ ልንቀርበው ልናጠናው ይገባል መንፈሳዊ ምግብ ስለሆነ አሜን ነው እስኪ ቃሉን እወዳለሁ በሉ እስኪ ድገሙ እስኪ በደም አይሰማኝም አይሰማኝም ክብር ለጌታ ይሁን እኔ የምወደው የቆንኩት በዚህ ቃል የኖርኩት በዚህ ቃል ያለውት በዚህ ቃል የምኖረውም በዚህ ቃል ስለሆነ መጨረሻ የሚፈረድብኝም በዚሁ ቃል ስለሆነ ነው እግዚአብሔር ስሙ የተባረከ ይሁን ስለዚህ ለዚህ እንግዲህ የመንፈሳዊ ንባብ ስልትን መጠቀም እንችላለን መንፈሳዊ ንባብ ስፒሪል ሪዲንግ የሚሉትን ስልት መጠቀም እንችላለን ስኮላር የሆነ ማለት የምሁራን አይነት ሳይሆን የመንፈሳውያን አይነት ስልቶችን መጠቀም እንችላለን ክብር ለጌታ ይሆን እና ብዙ አባቶች በዚሁ መንገድ ነው የተጠቀሙት የድሮ ቴዎሎጂያን እንዲያውም መንገዳቸው ይሄ ነው የአሁኖቹ ነው እንግዲህ ብዙ እየተራቀቁ የመጡት መንፈሳዊ ንባብ ስልት ከእግዚአብሔር ጋር ያለንን የዕለት ህብረት ህያውና ጥልቅ የሚያደርግ ነው አሁን የምንነጋገረው እነጋገረው እለት እለት እንግዲህ የበሪያ ሰዎች እለት ዕለት ነበር የሚያደርጉት እኛም ከእግዚአብሔር ጋር ያለንን የእለት እለት ህብረትና አንድነት ጥልቀት ያለው ጣፋጭ እና የሚያጓጓ እንዲያደርግልን የሚረዳንን መንገድ ያለን ጌታ ስሙ ይባረክ ስለዚህ በሁለት ነገሮች ላይ ይመሰረታል ይሄ ቅድም እንዳልኩት አንደኛ እግዚአብሔርን በመስማት ላይ ማለት እግዚአብሔር በቃሉ ይናገረናል ሁለተኛ እኛ ለእግዚአብሔር በመናገር ላይ ማለትም እግዚአብሔር በቃሉ ሲናገረን እኛ እና በምስጋና እሱን እናወረዋለን ማለት ነው ስለዚህ ቱወይ ወይ ኮሚኒኬሽን ይፈጥርልናል ይሄ ፐርሰናል ስፒሪቹዋል ዲቮሽን ማለት ነው የግል የመንፈሳዊ የትጋት ጊዜያችን እንደዛ ይፈጥርልናል መጽሐፍ ማንበብ ማንበብና ጸሎት ሁልጊዜ ጅለጅ ተያይዘው መሄድ የሚገባቸው ነገሮች ናቸው ጸሎት ያለ ቃሉ ቃሉ ያለ ጸሎት የማይሆኑ ነገሮች ናቸው ስለዚህ ለጸሎት ስንሄድ ሊታጣ ከማይገባው ነገር አንዱ የእግዚአብሔር ቃል ነው ይሄን እንግዲህ ከብዙ አመታት ልምድም ነው የምነግራችሁ ከእኔም ብቻ ሳይሆን ደግሞ ከተሳካላቸው ከተዋጣላቸው እግዚአብሔር በህይወታቸው ሚስጥርን ካሳያቸውና ከበረቱ መንፈሳዊ ሰዎች ነው ይሄን የምነግራችሁ እንግዲህ የሁለትዮሽ መስተጋብር ይፈጥርልናል ማለት ነው ከእግዚአብሔር ጋር ሁለትዮሽ የሆነ ግንኙነት እንዲኖረን ይፈጥራል ስለዚህ የእግዚአብሔርን ቃል ስናነበው ፐርሰንን እንደምናደምጥ አንድ ያው የሆነ ቢንግ እንደምንሰማ አድርገን ልናወራው ይገባል ስሜታችን ልናንጸባርቅ ከተደሰትን ደስታችን ምስጋና ከተሰማን ምስጋናችን ድካም ከተሰማን ድካማችን ጥፋተኝነት ከተሰማን ጥፋተኝነታችን እያወራን ካልሆነ አንድ መጽሐፍ እንደሚያነብ አንብበን ምንወረውረው አይደለም ማለት ነው ኢንተራክቲቭ መሆን አለበት ጌታ ስሙ የተባረከ ይሆን ለዚህ ደግሞ ይሄ ነገር አሁን ማወራው ነገር ውጤታማ እንዲሆን ቅድመ ዝግጅት ያስፈልጋል አንድ ጊዜ ጸሎት ሳስተምር ስለ ጸሎት ይሄ ወር በኋላ እናውጃለን የጸሎት ወራችን ነው ሳስተምር አንድ ጥሩ ነገር ያስተማርኩታለ ወደ ጸሎት የምንሄድበት አካሄድ ከጸሎቱ የምናገኘውን ነገር ይወስናል ዝግጅት በጣም ወሳኝ ነው ለሁሉም ነገር አሁንም ለዚህ መጽሐፍ ቅዱስን መንፈሳዊ በሆነ መንገድ ለማጥናትና ከመጽሐፍ ቅዱስ ለመጠቀም ዝግጅት ያስፈልጋል እስኪ በሉ ዝግጅት በሉ እስኪ ጨውክ በሉና በሉ አንደኛው ዝግጅት ምቹና ምቹ ጊዜና ቦታ መምረጥ ነው አንደኛው ዝግጅታችን ምቹ ጊዜና ቦታ መምረጥ ነው እንግዲህ ይሄን ማወራችሁ እንደምትፈልጉ ሰዎች ቆጥሬ ነው የእግዚአብሔር ቃል ለእናንተ በጣም አስፈላጊ እንደሆነ ሰው አስቤ ነው ስለዚህ ማስታወሻ ብትይዙ ጥሩ ነው እንደዛ ብታደረጉ ጥሩ ነው የመጀመሪያው ነገር ምቹ ጊዜ ያስፈልጋል ምቹ ቦታ ያስፈልጋል ሁላችንም ለምሳሌ በጣም ካልታመመን በቀር አልጋ ላይ ሆነን አንበላም። ቦታ እንመርጣለን ለቤታችን ምግብ መመገቢያ ዳይኒንግ ቴብል በጣም ቆንጆ ቆንጆ አለን ምኝታ ክፍላችን እንደዛው ነው አስፈላጊ ነው ልክ እንደዚሁ ደግሞ የእግዚአብሔርን ቃል ለቃሉ የሚመች እኔ ለብቻ ክፍል ይኖረን ግድ እያልኩ አደለም ነገር ግን ምቹ የሆነ ቦታ ማመቻቸት ያስፈልጋል እንደገና ምቹ የሆነ ጊዜ ያስፈልጋል ምቹ የሆነ ጊዜ ማለት አእምሯችን ያልደከመበት ስጋችን ያልደከመበት መንፈሳችን ያልዛለበት ትኩስ የሆነውን ሰዓት መለየት ያስፈልጋል ለምንድን ነው ይሄ የሚያስፈልገን ባለፈው ሳምንት እንደተነጋገር ነው አሁንም እንዳወራሁት የእግዚአብሔር ቃል በዚህ ምድር ካሉት ነገሮች ሁሉ የላቀ እኛን የሚጠቅመን ነገር ስለሆነ በመጀመሪያ በጣም ፕራይም ታይም ነው የምንለውን ውድ ጊዜ ነው የምንለውን ለእግዚአብሔር ቃል ጉልበቴ ያለበት አእምሮ ሻርፕ የሆነበት መንፈሴ ተረጋጋበት እና የእግዚአብሔርን ቃል በአግባቡ ልሰማ የምችልበትን ሰዓት መለየት ይኖርብኛል ጸጥ ያለ ምንም ነገር ደግሞ ሊረብሸኝ ሊያውከኝ የማይችልን ስፍራ መምረጥ ይኖርብኛል ለምሳሌ ከምኝታ ክፍላችሁ ወታችሁ ሳሎናችሁ ላይ ልትቀመጡ ትችላላችሁ ሳሎናችሁ ደግሞ ዲስተርብ የሚያደረጋችሁ ከሆነ ምኝታ ክፍላችሁ ልትገቡ ትችላላችሁ ወይም ደግሞ ሌላ ቦታ ምሳሌ ነው የምናገረው ይሁን ማለት አይደለም እዚህ ማወራው ሁሉ ህግ አይደለም እንደ ህግ ሳይሆን ማወራው የተሻለ መጠቀም የሚለውን ነገር ነው ማወራው እግዚአብሔር ስሙ የተባረከ ይሁን ስለዚህ ምቹ ጊዜና ምቹ ሰዓት መምረጥ በጣም አስፈላጊ ነው የደከመውን ያለቀውን ጊዜ ለዲቮሽን መስጠት የለብንም ቀኑም ሙሉ ስንታክት ስንዝል ስንደክም ስናወራ ስንጮህ ውለን መጽሐፍ ቅዱስ ጥናታችን የመጨረሻው ሰዓት ላይ ብናደርግ እያነበብን እንቅልፍ እንቅልፍ ይለናል ከዛ መተን ፓስተር እኔ መጽሐፍ ቅዱስ አነብ እንቅልፍ እንቅልፍ ይለኛል እንላለን ምን ሰዓት ላይ ነው የምታነቢው ምን ሰዓት ላይ ነው የምታነበው የሚለው ነገር ሊወስነው ይችላል አጋንንት ብቻ አይደለም ወገኖች ስለዚህ ለእግዚአብሔር ቃል በጣም ውድ የሆነውን ሰዓት ነው መሰዋት ያለብን ውድ የሆነው ሰዓት ለእኔ ለምሳሌ የጠዋቱ ክፍለ ጊዜ ነው በአብዛኛው ለሊቴ ነው በጊዜ ተኛለው እኔ ምሳሌ ነው የሁሉ ሰው የተለያየ ነው የእኔ ጓደኞች የተለያየ ሰዓት ነው ያላቸው ከእኔ ጋር ማቻ አያደርግም እኔ ግን ኖርማሊ ማታ ሁለት ሰዓት ተኩል በዚህ ሀገር አቆጣጠር ወይ ሶስት ሰዓት ብደውሉ አንዳንድ ጊዜ አልገኝም ቅር እንዳይላችሁ ማለት ተኝቻለሁ በጊዜ ከገባው ተኝቻለሁ ለምን ቀን ስሰራ እውላለሁ ይደክመኛል ስለዚህ የማታው ጊዜ የሚገባኝ ፀሀይ ሲገባ አይ በቃ ሰዓት የመጣ ብዬ ነው ማስበው ስለዚህ ተኛለሁ ከዛ ያው ሰውነት የተወሰነ ከተኛ በኋላ ሪፍሬሽ ያረጋል ራሱን ያድሳል ድካም ይለቃል ከዛ ናራል እነቃለሁ ስነቃ ቀጥታ የሄደው ወደ መጽሐፍ ቅዱስና ወደ ዲቦሽን ነው የሄደው ከክፍሌ ተነስቼ ወደ ሌላ ክፍል ክፍል ከሌለ ባለውበት ሁኔታ መጽሐፍ ቅዱስ ጎኔ አለ ማስታወሻ አለ ተነስቼ እቀጥላለሁ የሚረብሽ ከሆነ ተነስቼ ይሄዳለሁ በዛ ሰዓት አሁን መጥቼ ማላወራው ነገር ይፈሳል አካባቢው ጸጥ ያለ ነው ለሊቱ ጸጥ ያለ ነው ኮሽ የሚል ነገር የለም አምሮ የጸጥ ያለ ነው ምክንያቱም በመኝታ ብዙን ነገሩን አስወግዷል በህልምም ይሁን በቅጀትም ይሁን አስወግዷል አሁን ፍሬሽ የሆነ ነገር ነው ያለው ስለዚህ የእግዚአብሔር ቃል ወለል ብሎ ይታያል ማለት ነው ከዛ ባለቅስ ብዘል ብንከባለል የሚያይን ሰው የለም ክብር ለጌታ ይሁን ከእግዚአብሔር ጋር ኢንጆይ አደርጋለሁ ማለት ነው እንዳልረሳ ደግሞ ያን ነገር እጽፋለሁ ከዛ ቀን እንዳይደክመኝ ናፕ አደርጋለሁ ተመልሼ አጭር ደቂቃዎችን እንደዛ አደርግና ቀኑ ረዥም ነው እንደዛ ማታ በጊዜ ከተኛችሁ የሚቀጥለው ቀን በጣም ረዥም ነው ብዙ ሰው ገና ለስራ እየተነሳ እናንተ ስራ ሁሉ ጨረሳቸዋል ሌላ ስራ አምጡልኝ ማለት ነው የምጀምሩ ማለት ማታ ግን ቲቪ ስታዩ ካመሻችው የተለያየ ነገር ስታደርጉ ስታወሩ እኔ እንደ መጋቢ ነው እያወራቸው ያለ አንድ መጋቢ ነው እያወራቸው ያለ በዛ ስልጣን ነው ማወራቸው እ ይህን ሁሉ ማውራት አይጠበቅብኝም ግን ወአር ፋምሊ የእኔ ህይወት የእናንተ ህይወት ነው የእናንተ ህይወት የእኔ ህይወት ነው ስለዚህ ሁሉ ነገር ግልጽ ስናወራ ደስ ይለኛል ማለት መንፈሳዊ ነገር ሚስጥር መሆን የለበትም ምንም ሚስጥር መሆን የለበትም ክብር ለጌታ ይሆን ኢየሱስ እንደዛ ነው ያረገው ሲጸልይ ይዟቸው ይሄዳል የሚያረገውን ሁሉ ያያሉ ነገም እነሱ ምን ማድረግ እንዳለባቸው አወቁ ስለዚህ እነ ጴጥሮስ ለጸሎት ጊዜ ለይተው ስድስት ሰዓት ለጸሎት ይሄዱ ነበር ኢየሱስ ያን ያደርግ ስለነበር ክብር ለጌታ ይሁን ስለዚህ ዝግጅት በሉ እስኪ ከምን ይጀምራል ከቦታና ከጊዜ እስኪ በሉ ቦታና ምን ጊዜ አሁን አንዳንድ ሰው ይፎክራል ቀኑን ሙሉ ነው ማጠናው እንደዚህ ነው በቃ ሶስት ሰዓት ነው ማጠናው ይላል እንደዛ ያስፈልግም ሁልጊዜ ልናደርግ የምንችለው ለምሳሌ ከትንሹ ብንጀምር 30 ደቂቃ መጽሐፍ ቅዱስን የማጥናት ብንጀምር ወይም 20 ደቂቃ ኢብን 15 ደቂቃ ብንጀምር ነገ እየጣፈጠን ሲሄድ ጉልበት እያገኘን ስንሄድ 20 30 እያደረግ ነው እንሄዳለን አይ ሌሊት በቃ ምን አላርም ሞልታችሁ አታደርጉ እኔ አላርም አላበረታታ አላርም ብዙ አላበረታታም ማታ በጊዜ ተኙ ለሊት ከሆነ ወይም ጠዋትም ከሆነ የግድ ጠዋት ለመንቃት እንደዛ ያስፈልጋል ፕሮፐር የሆነ ማለት ብዙ ማይረባ ነገር ላይ ጊዜያችን አለማሳለፍ ነው ዋናው ነገር ጌታ ስሙ የተባረከ ይሁን እንደየግላችሁ ነው ማታም ሪፍሬሽ የምታደረጉ ከሆነ አላቅም እናንተ ስትሮንግ ከሆናችሁ የእናንተ ውሳኔ ነው ይሄ ኔ ነው የነገርኳቸው እኔ ማታ ይደክመኛል ቀን ስንቀሳቀስ ሳስብ ስናገር የዋልኩበት በጣም ያደክመኛል እናንተም እንደዛ ከሆናችሁ ማታውን ለረፍት ተጠቀሙበት ትንሽ የእግዚአብሔርን ቃል አንሰላስላችሁ ጸልያችሁ በሰላም አሳድረኝ በቃ በእምነት እተኛለሁ አንቀላፋለሁ ነቃለሁ ብላችሁ በቃ መተኛት ኢፌክቲቭ ያልሆነ ነገር መስራት የለብንም የኔ እምነት ይሄ ነው ውጤታማ ያልሆነ ነገር አሁን ወያር ፍሪ ነጻ ነኝ በሉ እስኪ እስኪ በሉ ነፃ ነኝ በሉ እስኪ ውጤታማ ያልሆነ ጸሎት አስር ሰዓት ከምፀልዩ ውጤታማ የሆነ ጸሎት አንድ ሰዓት ብጸልዩ ይሻላል አንዳንዱ ሰው በሃይማኖት ነገር ይያዝና እንቅልፍ እየደፋው ምን እያለው እንዴ ስድብም እኮ ባፋችሁ ሊወጣ ይችላል እውነቴን እኮ ነው ይብን የምትናገሩት ላታውቁት ትችላላችሁ ስለዚህ በቃ ከደከመኝ እኔ ነፃ ነኝ እግዚአብሔር አባቴ ነው ጌታ ስሙ የተባረከ አባቴ ነው እግዚአብሔር አባት ወይ ቀኑም ሙሉ በሰላም ስለዋል ከኛ አመሰግናለሁ ሃሌሉያ ታንኪ ዩ ብዬ እተኛለሁ ከዛ ቃል አለ አንተ አንቀተኸኛል አደለ ሚለው ጌታ ስሙ ይባረክ እያመሰገንኩ ደግሞ እነቃለሁ ማለት ነው የእኔ ጸሎት ነው እንደ ያለምንና እኔን ይዞ የሚኖረው ግብር ለጌታ አሜን አትሉም ወይ ስንፍናን እያስተማርኳቸው አደለም ብዙ ሰዓት መጸለዩ ሳይሆን ከጌታ ጋር መገናኘቱ ነው ዋናው ነገር ከዛ ስነቃ ግን ትኩስ ነኝ ላቁመው ብልም አይቆምም ሲደክሜ ደግሞ ተኛለሁ ጌታ ስሙ የተባረከ ይሁን መጨመር ያለብኝ እውነተኛውን ነገሬን ነው 30 ደቂቃ ብቻ ከሆነች እውነተኛ የሆነ ጸሎት ምጸልየው ሳድግ ወደ አንድ ሰዓት ያድጋል ሳድግ 24 ሰዓት ይሆናል ተኝቼ ምጸልያለሁ እያወራው ምጸልያለሁ ከሰው ጋር ሙኜ ጸልያለሁ ያለማቋረጥ ጸልያለሁ ስለዚህ በእድገት የሚመጣ ነገር እንጂ እንደ ሪሊጅን አምስት ሰዓት ነው መጸለይ ያለብኝ ብዬ እየተኛሁም ውሃ እየረጨሁም እግሬን እየታጠብኩ ይሄ የማትሪክ ጥናት አይደለም አሜን ክብር ለጌታ ይሁን ሁለተኛ እዚሁ ላይ ማቴዎስ 6 ላይ ብትሄዱ ምን ይላል አንተ ግን ስትጸልይ ልፍኝህ ምን በል ይላል ግባ መዝጊያንም ዘግተ በስውር ላለ አባተ ጸሊ በስውር የሚያባትህ በግልጥ ይከፍልሃል ይላል ስለዚህ ለህይወታችን ወሳኝ የሆነውን ጥበብ የምናገኝበት የእግዚአብሔር ያባታችን ፈቃድ የምናውቀበት የምንሰማበት እና ምሪትን የምንቀበልበት ውድ ጊዜ ስለሆነ ለዚህ የሚመጥን ሰዓት እና ስፍራ መመደብ ይኖርብናል ውድ ጊዜ ነው ይሄ ምሪት የምቀበልበት ጥበብ ማገኝበት ከአባቴ ጋር ማወራበት ውድ ሰዓት ስለሆነ ጌታ ኢየሱስ ምን አለ ወደ አልፈኝ ወደ ጓዳህ እልፍኝ ማለት በጣም ተሻለ ነገር ነው ወደ አልፈኝ ግባ ነው ያለውና ጌታ ኢየሱስ የሚያዘዘው ነገር ነው ሁለተኛ ጥሩ ቅጅ መጽሐፍ ቅዱስ ያስፈልገናል በተለይ የተለያየ ቨርዥን የምናነብ ከሆንን ሌላ ጊዜ እሱን እመጣበታለሁ መጽሐፍ ቅዱሶችን አመራረጥ ብዙ አይነት መጽሐፍ ቅዱሶችን እናነባለን እንደ ባለስልጣን የምንወስዳቸው መጽሐፍ ቅዱስ ግን ያስፈልጋል ለእኛ ለምሳሌ ይሄ የኃይለ ትርጉም መጽሐፍ ቅዱሳችን በጣም ጥሩ መጽሐፍ ነው ካሉት ሁሉ የተሻለው ይሄ ነው ሌሎቹ ብዙ የተቀላቀለ ነገር አላቸው ጀስት ለእውቀት እንደ ሳፖርቲቭ ነው የምጠቀምባቸው አዲሱ መደበኛ ትርጉምን ሌሎችን እንደ ረዳት ነው የምጠቀምባቸው ዋና መጽሐፌ ለእኔ ይሄኛው ነው ምክንያቱም እዛ ብዙ የተበረዙ ሌላ ጊዜ ጊዜ ካለ አላቅም ወይም አሁን እንግዲህ ማሰልጠኛ ልንከፍት ስለሆነ እዛ መማር ትችላላችሁ ብዙ የተበረዘ ነገር አለ እና እንግሊዘኛ የምታነቡ ከሆነ ኒው ኪንግ ጀምስ ቨርዥን አለ ወይም ደግሞ ይሄኛው አለ ሌሎችን ግን ለማመሳከር ለማጥናት ይረዱናል እንደ ቴክስት ቡክ ግን እንደዋልና ይሄን መምረጥ ይኖርብናል ብዬ አስባለሁ ስለዚህ ጥሩ መጽሐፍ ቅዱስ ያስፈልገናል ቅጥጭ ያለ ባይሆን ጥሩ ነው ከአይናችን አንጻር ብናደርገው ጥሩ ነው ማጣቀሻዎች ያስፈልጉናል የመጽሐፍ ቅዱስ መዝገበ ቃላት ቢኖረን ቤታችን ውስጥ ጥሩ ነው የጥቅስ ማውጫዎች ኮንኮርዳንስ ቢኖረን ጥሩ ነው መጽሐፍ ቅዱስ ለማጥናት ይረዱናል እንደዚህ አይነት ለምሳሌ ቶፒካል ባይብል ስተዲ ከሆነ በርዕስ የምታጠኑ ከሆነ ለምሳሌ ምን አንድ ርዕስ ብንወስድ ለምሳሌ አንድ የሆነ ቅድስና የሚል ርስ ብንወስድ ቅድስና የሚለውን ሁሉ ጥቅስ ማውጫዎች አሉ አውጥተው ያሳዩናል በጣም ያቀልልናል ማለት ነውና የጥቅስ ማውጫ ሁላችንም ሊኖረን ያስፈልጋል ዝግጅት ስናደርግ ይሄ ነው ማስታወሻ ደብተር እስክብሪቶ ሁልጊዜ ያስፈልጋል በአካባቢያችን ወደ ጥናታችን ስትሄድ ማለት ነው አራተኛ የማወቅ ጠንካራ ፍላጎት ያስፈልጋል የማወቅ ፍላጎት የእግዚአብሔርን ድምፅ የመስማት እግዚአብሔር ምን እያለ ነው በዚህ መጽሐፍ ቅዱስ ክፍል ውስጥ እየተነገረ ያለው ነገር ምንድን ነው የሚል ዝም ብሎ አንብቦ ቸልተኛ ሆኖ የመሄድ ሳይሆን ጉጉት አስፈላጊ ነው ጉጉት በጣም አስፈላጊ ነው እውነትን የመታዘዝ ፍላጎትም ያስፈልጋል ወደ መጽሐፍ ቅዱስ ስንሄድ እውነትን ብናገኝ እውነትን ልንታዘዘው እና ልንፈልገው መሻት ያስፈልገናል ስድስተኛ ራስን ባዶ አድርጎ ማቅረብ እንደዋቂ ሳይሆን ብዙ ነገር እንደሚያቀ ሰው ሳይሆን እንደሆነ ስታተስ እንዳለው ሰው ሳይሆን በእግዚአብሔር ፊት ስለሆነ የምንቀርበው ሀምብል ኤንዲም አድርገን ያድርገን ራሳችን ትሁትና ባዶ አድርገን ማቅረብ ያስፈልጋል ምን አለች ቅድስ ድንግል ማርያም ስትናገር ትቢተኞችን ባዷቸውን ምን ብሏቸዋል መልሷቸዋል የተራቡትን ግን ምን አድርጓቸዋል አጥግቧቸዋል እግዚአብሔር የተራበን ሰው የሚያጠግብ አምላክ ነው እንደ እንደምናምን አይነት ነገር እሱ በጣም ዋጋ ያስከፍለናል ወገኖቼ ሁል ጊዜ መሆን ያስፈልጋል ዋጋ ያስከፍላችኋል ዋጋ በጣም ትከፍላላችሁ አለዋቂነቻችሁን እስክታውቁ ድረስ ብዙ አላስፈላጊ መንገድ ትሄዳላችሁ ስለዚህ ቀላሉ ነገር ራስን ባዶ አድርጎ በእግዚአብሔር ፊት ማቅረብ ነው እግዚአብሔር ስሙ የተባረከ ይሁን ሰባተኛ ለመንፈስ ቅዱስ መገኘት ሙሉ እውቅና መስጠት ያስፈልጋል ይሄ በጣም በጣም አስደናቂ ኤክስፒሪንስ ነው ስናገረው ቀላል ነው ነገር ግን መንፈስ ቅዱስ ከእናንተ ጋር እንደሆነና በእናንተ ውስጥ እንዳለ እውቅና በሰጠ አቲቱድ ወደ ጸሎቱም ሆነ ወደ መጽሐፍ ቅዱስ ጥናት መቅረብ አስደናቂ ልምምድ ውስጥ ያስገባቸዋል እኔ አንዳንድ ጊዜ አእምሮዬ ሊሸከመው በማይችል ብርሃን ይጥለቀለቃል ለምን መንፈስ ቅዱስ በእኔ ውስጥ እንዳለ አምናለሁ መንፈስ ቅዱስ ከኔ ጋር እንዳለ አምናለሁ ስለዚህ ስጸልይ ወይም ደግሞ መጽሐፍ ቅዱሴን ሳነብ መንፈስ ቅዱስ በእኔ ውስጥ አለ ስጸልይም ከእኔ ጋር አለ እና የጸሎት ህይወታችሁ አንኤክስፔክትድ ይሆናል ሁልጊዜ ሰርፕራይዝ ነው የሚሆነው ደክማችሁ የሚመስል ነገር አልገባችሁ ብሎ የሚመስል ነገር ቀርባችሁ ነገር ግን የእግዚአብሔር ብርሃን እንደ መብረቅ ያጥለቀልቀዋል ጌታ ስሙ የተባረከ ይሁ ያኔ ተነስታችሁ ትጽፋላችሁ ግን መጻፍ ራሱ አትችሉም ለምን የሚመጣላችሁ ወደ ወረቀት ለመቀየር አቅም ያንሳችኋል ያምን ማለት ነው ጨለማን እያስወገደ ነው ማለት ነው የቃል ፍች ያበራል አደለም የሚለው የእግዚአብሔር ቃል ብርሃን ወደ ውስጣችን ሲመጣ ጨለማን ያስወግዳል ጌታ ስሙ የተባረከ ይሁን ስለዚህ የመንፈስ ቅዱስን ፕሬዘንስ አክኖሌጅ ማድረግ በጣም አስፈላጊ ስንጸልይ ስናመልክ መጽሐፍ ቅዱስ ስናነብ አክሌ ሁሌ መንፈስ ቅዱስ ከኛ ጋር አለ እህታችን አስቴር አበበ በጣም ጥሩ ዘምረዋለች የሚገርም መዝሙር ነው ልክ እንደዛው ማለት ነው እንደዘመረችው መንፈስ ቅዱስ በእኛ ውስጥ ነው ከኛ ጋር ነው ምን ሊያደርገን ወደ እውነት ምን ሊመራን በጸሎት ደግሞ ድካማችን ሊያግዝ ከኛ ጋር ነው እንዴት እንደምንጸልይ አናቅም እርሱ ግን በማይነገር መቃጠል ስለኛ ይማልዳል ስለ መንፈሳዊ ነገር ብላይንድ ነን እርሱ ግን ላይት ይሰጠናል ብርሃን ይሰጠናል እውቀት ይሰጠናል መንፈስ ደግሞ ራሱ የእግዚአብሔርን ጥልቅ ሚስጥር እንኳን ሳይቀር ይመረምራል ና እግዚአብሔር በመንፈሱ ለእኛ ምን አደረገው ይላል ገለጠው እግዚአብሔር ስሙ የተባረከ ጌታ እንዲያስተምረው ማን አውቆ ይላል ደግሞ ጳውሎስ ሲናገር ጌታ አስተማሪ ነው መንፈስ ቅዱስ አስተማሪ ነው ከማንኛውም አስተማሪ የላቅ አስተማሪ ነው ጌታ ስሙ ይባረክ እኔ አንዳንድ ጊዜ የተማርኩትን ነገር ጽፌ ቃል በቃል እንደዚህ ተናግሬ ያስተምሬ ሰብኬ ከዛ ትልልቅ የእግዚአብሔር ሰዎች ኤግዛክትሊ ስቴትመንቱ ሳይቀየር ሲናገሩት እደነግጣለሁ የእነዚህን ሰዎች ስብከት የሰማ ሰው ፓስተር ከነዚህን የወሰደው ይለኛል ብዬ እደነግጣለሁ ግን ያ አንዱ መንፈስ ነው የሚያስተምረን ክብር ለጌታ ይሁን ስለዚህ ለመንፈስ ቅዱስ እውቅና መስጠት ያስፈልጋል እንደ ቃሉ ወደ እውነት እንደሚመራን ማመን ይኖርብናል ያስተምረኛል አይገባኝም ምናምን አትበሉ ኮንፌስ አድርጎ ተናገሩ መንፈስ ቅዱስ አንተ ወደ እውነት ሁሉ ትመራኛለህ አሁን ወደ እውነት ስለምትመራኝ አመሰግንሃለሁ ከኔ ጋር ስላለህ አመሰግንሃለሁ ሃሌሉያ ብላችሁ በእምነት ጀምሩት መንፈስ ቅዱስ ምን እያልክ ነው አደለም እኮ ጀስት በእምነት ከዛ በአእምሯችሁ ውስጥ ብርሃን ይፈሳ ክብር ለጌታ ይሁን እንደ ቃሉ ወደ እውነት እንደሚመራን ማመን ይኖርብናል የሚያሳስበን ጉዳይ ካለ የሚያስጨንቀን ጉዳይ ካለ ደግሞ እርሱን ለጌታ አሳልፈን መስጠት ይኖርብናል ወደ ጸሎታችን ስንሄድ እየተጨነቅን እየታወክን ከሆነ አስቀድመን ማድረግ ያለብን መጽሐፍ ቅዱስ ያዘዘን የሚያስጨንቃችሁን በእርሱ ላይ ምን በሉት ነው ያለ ጣሉት ጌታ ስሙ ይባረግ አንደኛ ጴጥሮስ ምዕራፍ አምስት ሰባት ወገኖቼ ወንድሞቼ እህቶቼ ይሄን ህይወት መለማመድ ያስፈልጋል የሚያስጨንቅን ነገር በጌታ ላይ መጣል እንዳማኝ መለማመድ መቻል አለብን። ምን ማለት ነው እርሱ ለኔ ታማኝ ነው ጣለው ብሎኛል ጥያለው እሱ ቴክር እያደረገ ነው የኔን ጉዳይ እየተጠነቀቀ ነው ብለን በጌታ ቸርነት መልካምነት በጎነት አባትነትና ታማኝነት ማመን አለብን አሜን ነው አሜን ነው ወይ አስቤው አስቤው መፍትሄ ያጣውለትን ጉዳይ ማደርገው ነገር ቢኖር በጌታ ላይ ተወዋለሁ ሚስቴክ ቢኖር ይቅርታ ጠይቅ ትክክል ካልሆነ ኤኒዌይ ግን እሱ እንግሊዘኛው በጣም ጥሩ በሆነ ቃል ነው የሚናገረው cast all your care upon him ነው የሚለው cast all your care upon him for he cares for you እናንተ ጠነቀቀለት አለው የምትሉትን ጉዳይ ለሱ ተውት ለምን እርሱ ስለናንተ ይጠነቀቃልና ያኔ ልባቹ ነፃ ይሆናል ጌታ ስሙ ይባረክ አምሮአቹ ነፃ ይሆናል ቃሉን ስታነቡ የሚወስዳቹ ነገር አይኖርም ዲስትራክት የሚያደረጋችሁ ሀሳብ አይኖርም ይሄን ማድረግ በጣም አስፈላጊ ነው ይህን ዝግጅት ካደረግን በኋላ ይህን ዝግጅት ካደረግን በኋላ በሚከተለው መንገድ ወደ መንፈሳዊ ንባባችን እንገባለን አሁን ይሄ ዝግጅት ነው ተግባብተናል የተግባባን ነው ተባረኩም ይሄ እንግዲህ ለተወሰነ ጊዜ ነው የምናረገው እንደዚህ ሲሪየስሊ ከሆነ በኋላ ግን ሰውነታቸው አዳብተ ያደርገዋል። ህይወታችሁ ይሆናል ማለት እንዳሁኑ አንደኛ ሁለተኛ ምናምን ማለት አያስፈልጋችሁም ስ ዩር ላይፍ አሁን ጥርስ ብራሽ ማድረግ የጀመረ ልጅ ትነግሩታላችሁ ጠዋት ሲነሳ ፊትህን ታጠፊደ ከዛ እንደዚህ አድርግ ቁርስህን ብላ እንደዚህ በል ስቴፖችን ትነግሩታላችሁ አንዳንድ ቀን ሚስ ያረጋል ፊቱን ሳይታጠ መቶ ይበላል እንደዚህ አይነት ነገር ግን ከተወሰነ ጊዜ በኋላ ግን አዳብት ያደረገዋል ይሄን ህይወት ከለመዳችሁት በኋላ አዳብት በጣም ሲምፕል ይሆናል ጌታ ስሙ የተባረከ ይሁን ከዚህ በኋላ ታዲያ አንደኛ በጸሎት ጌታ እንዲናገረን እንዲያስተምረንና ና እንዲመራን በመጠየቅ መጀመር ያስፈልገናል እኛ መንፈሳዊ ሰዎች ነን እኛ መንፈሳዊ ሰዎች ነን ይሄ መንፈሳዊ ልምምድ በነገራችን ላይ ብዙ ፈተና እንዳለበት በዚህ አጋጣሚ ሊነግራችሁ እፈልጋለሁ እስኪ በሉ ይህ ነገር በሉ እስኪ መንፈሳዊ ስለሆነ ብዙ ተግዳሮት አለበት ብዙ ተግዳሮት አለበት አሁን እንደምናገረው በጣም ቀላልም አይደለም ፋይቴ ያረጋቸዋል ዲያብሎስ አሁን ድል ልትነሱት እንደሆነ አሁን ወደ ስኬት ልትገቡ እንደሆነ አሁን ከዚህ በኋላ ሊያታልላችሁ ወደማይችልበት ክልል እንደምትሻገሩ ስለሚያቅ በጣም ፋይቴ ያረጋቸዋል የእኔን አንድ ነገር ልንገራችሁ አሁን ዛሬ እንደ መጋቢ እያልኳችሁ ነው እኔ በዚህ ህይወት እንደሚለወጥ በዚህ የሆነ ነገር እንደሚመጣ ስለገባኝ ከድሮ ጀምሮ መጽሐፍ ቅዱስ ራሱ በሌለኝ ገንዘብ በሌለኝ ጊዜ ሁሉ ነው ስገዛ ይኖርኩት ከውጭ ሀገር ሳስመጣ ምንም ምንም ተማሪ እያለሁ ሁሉ ማለት እናታገላለሁ በቃ ዛሬ ብዙ ነው ማጠናው በቃ ቃሉን ሳጠና ነው ሙለው ስራ የለኝም አልንቀሳቀስም አልነሳ ምልና መጀመሪያ ምን አደረጋለሁ መንበርከኪ አነጥፋለሁ በቃ እንትኔ ዝግጅቴ ይበዛል መንበርከኬ አነጥፋለሁ እወጣለሁ እገባለሁ ውሃ ቀርባለሁ መጽሐፍ እዘረጋለሁ ደብተር አንዳንድ ሁሉ ሂጀ ገዝቼ ሁሉ ከዚህ በኋላ በዚኛው ደብተር ነው በቃ ነው አዲስ ደብተር ትኩስ ደብተር ሁሉ ገዝቼ ይመጣለ እና ደብተር አስቀምጣለሁ መጽሐፍ ይዘረጋል እንበረከካለሁ ከዛ ከተወሰነ ደቂቃ በኋላ አይችኛዋን ጉዳይ እንኳን እንደምንም ተሎ አድርጋ ተሎት መለሳለ ይለኛል በቃ ተሎት መለሳለ ከዛ ብድግልና አሁን በቃችን ጨርሸ ምንም እንት የሚለኝ የለም እገባና በቃ ዘጋለሁ ወጣሉ ማታ ስመለስ አገኘዋለሁ ከዛ በማግስቱ ሲሄድ እንደተዘረጋ ነው መጸለያው እንደተዘረጋ ነው ደብተሩ እንደተዘረጋ ነው ሁሉ አለው እጀምረዋለሁ አንድ ቀን ግን አንድ የእግዚአብሔር ሰው ይሄ ዘሴም ነገር ሲናገር ሰማ እንዲሁ አይነት ነገር ሁለት ነገር አጽናናኝ አንደኛ አሀ ለካ ሁሉም ሰው እንደ ስትራግል ያደርጋል ማለት ነው ሁለተኛ ደግሞ ድል ይነሳል ማለት ነው ይሄ ነገር ክብር ለጌታ ይሁን ጠላት ከበስተጀርባ አለ እኔ ምንም ጠላት ነው ብዬ አስቤ አላቅም አንዳንዱ ደግሞ ቅድም እንዳልኳችሁ የሌለ ነው በቃ ዛሬ ቀኑ ሙሉ ጥሩ ነው አንዳንዴ ማድረግ ይኖርብን ይሆናል ግን ሁልጊዜ የምናደርገው ሊሚት የሆነ ሰዓት ያስፈልገናል ጌታ ስሙ ይባረክ ሆን ብዬ ነው ይሄን ነገር ምነግራችሁ እንደ እኔም የምትፈተኑ ሰዎች ስለምትኖሩ ብዬ ነው ስለዚህ በጸሎት ጌታ እንዲናገረን እንዲያስተምረን ጊዜውን ለጌታ አሳልፈን መስጠት በእምነት ይኖርብናል ዮሐንስ ወንጌል ምራፍ 14 ቁጥር 26 አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል እኔ የነገርኳችሁን ሁሉ ያሳስባችኋል ይላል ጌታ ስሙ ይባረክ መዝሙረ ዳዊት 119 ቁጥር 18 በጣም አስደናቂ ቃል አለ መዝሙር 119 ቁጥር ክፈት ከህግህም ታምራትህን አያለሁ አንድ መዝሙር ነበር ጥንት እሱን ብዙ ጊዜ እኔ የምዘምረው ነበር አይኖችን ክፈት ከህግህም ታምራትህን አያለው ይላል እንግሊዘኛው በጣም ደስ ይላል ኦፕን ማ ማይን አይ ማይን አይ ነው ዳት አይ ወንደርፉል ቲንግስ አውት ይላል አስደናቂ ነገሮችን ከቃልህ እንዳይ አይኖችን ምን በል እዚህ ውስጥ አስደናቂ ነገር አለ ግን እግዚአብሔር አይናችን ሲከፍት ነው የምናየው ጌታ ምን ይላል መጽሐፍ ቅዱስ ልቋስ ወንጌል ምዕራፍ 24 ላይ ጌታም መጽሐፍትን ያስተውሉ ዘንድ ልቦናቸውን ምን አደረገላቸው ይላል በጌታ በኢየሱስ ስም ይከፈትላችሁ በጌታ በኢየሱስ ስም ይከፈትላችሁ ጸሎት የሚያስፈልገ ለዚህ ነው የጥበብና የመረዳት መንፈስ እግዚአብሔር እንዲሰጠን የልቦናችን አይን እንዲከፍትና ወንደረስ የሆነ ነገር አስደናቂ የሆነ ነገርን ከእግዚአብሔር ቃል እንድናገኝ አምነን መጸለይ ይኖርብናል ስንጸል አስደናቂ ነገር እናገኛለን ጌታ ስሙ ይባረክ ሃሌሉያ ሁለተኛ አንድ ሁለተኛ ወደ ጥናቱ እንገባለን እንግዲህ ወደ ጥናቱ ስንገባ የተለያየ ነገር መንገድ ልንከተል እንችላለን እንዴት ምንድነው ማጠናው ካልን በሁለተኛ ደረጃ ወይ መጽሐፍ ቅዱስን በተከታታይ ለምሳሌ ከማቴዎስ ጀምረን ሊሆን ይችላል ከዮሐንስ ጀምረን ሊሆን ይችላል አንድን መጽሐፍ ወይ መርጠን ለምሳሌ ወይ አስቴር መጽሐፍን ወይ የሆነ መጽሐፍ መርጠን ልናጠና እንችላለን በአንድ መጽሐፍ ዙሪያ ልናጠና እንችላለን እዛ መጽሐፍ ውስጥ የተጠቀሰውን ነገር ግን ከሌሎች መጽሐፍቶች ጋር እያጣቀስን መረዳታችን በሌላ ክፍል ምን ተብሏል ይሄ የሚለውን እያየን ልናጠና እንችላለን ቅድም እንዳልነው ደግሞ በርእስ ልናጠና እንችላለን እምነት ፈውስ ቅድስና ፋይናንስ ወይ ሌላ ነገር የምትፈልጉትን ነገር መንፈስ ቅዱስ የሚል የጌታ የኢየሱስ ስም በሚል ልታጠኑ ትችላላችሁ ወይም ደግሞ የቅዱሳንን ታሪክ ወስዳችሁ ለምሳሌ አብርሃም ብላችሁ አብርሃምን ልታጠኑ ትችላላችሁ አንድን ካራክተር በመጽሐፍ ቅዱስ ውስጥ ያለን አንድን ገጸ ባህሪ ወስዳችሁ ወይ ሙሴ ብላችሁ ልታጠኑ ትችላላችሁ በውስጣችሁ የመጣውን ሰው እኔ ይህን አርጉ ማለት አይደለም ብዙ አይነት መንገድ ነው ያለው አንዱን ወስዳችሁ ጥናት ልጀምሩ ትችላላችሁ ስለዚህ የሙሴን ህይወት ከሆነ የምታጠኑት 15 ደቂቃ 20 ደቂቃ ዛሬ እሱን እያጠናችሁ ከሆነ ከመጽሐፍ ቅዱሳችሁ ስለ ሙሴ የተጠቀሱትን ነገሮች ሁሉ አወታችሁ በዛ ውስጥ ብዙ የጠነከረ ሙሴ ምን አይነት ሰው ነው እምነቱ ከእግዚአብሔር ጋር ያለው በምን ህይወት አለፈ የት መጣ ወዴት ሄደ ምንድን ነው መጨረሻው ከሱ መማረው ምንድን ነው የተለያየ ነገር አድርጋችሁ ልታጠኑ ትችላላችሁ ስለዚህ ሁለተኛው ነገር የመጽሐፍ ቅዱስ ጥናት መንገዳችን መለየት ነው ምንድን ነው ማጠናው የሚለውን መለየት ይኖርብናል እንለይና እና በመንፈስ ቅዱስ በተደገፈ ማንነት በቀስታ እናነባዋለን በቀስታ እስኪ በሉ በቀስታ በሉ በተረጋጋ መንፈስ በቀስታ እናነበዋለን በዚህ ጊዜ የንባቡን የቃል በቃል ትርጉም ለመረዳት እንጥራለን ምን የሚሉት ነው መጣበታለሁ ኦብዘርቬሽን የሚባል ማለት የመጽሐፍ ቅዱስን ክፍል በምናጠና ጊዜ ለመረዳት የሚጠቅሙን ሶስት ዋና ስቴፖች አሉ አንደኛ ኦብዘርቬሽን አሁን የመጀመሪያው ኦብዘርቭ ነው የምናደርገው ያው እንሰበስባለን ቶፒካል ከሆነ ወይም ደግሞ ኮንቴክስቸዋል ከሆነ በቅደም ተከተል ከሆነ የምናነበው ጀስት በተረጋጋ መንፈስ የምናነበውን ክፍል እናነባለን ማለት ነው ስለዚህ የመጀመሪያው ምልከታ እናደርጋለን እስኪ ምልከታ በሉ ምልከታ ይሄ የሁሉም የታወቀ ነገር ነው የኔ አይደለም ነገራችሁ ምንባው የሚለውን ብቻ መረዳትና መገንዘብ መቻል ማለት ትኩረት አድርገን አሁን አንድ ሰው ሲያወራ በደንብ ትኩረት አድርገን እሱ ሊል የፈለገውን ነገር ለመረዳት አቴንቲቭሊ እንደምንሰማው መጽሐፍ ቅዱስን እናነባለን እንመለከታለን ምልከታ ስንል ማየት ማስተዋል ማጤን የሚል ነው እያጤን እያስተዋልን ትኩረታችን ሰብስበን እናነበዋለን ክፍሉን በምናነብበት ጊዜ ምን እያየሁ ነው ብለን የምንጠይቅባቸው እንደ መነሻ የሚያገለግሉን የመጀመሪያ የትርጉም ሂደት ነው ምልከታ እንደ መነሻ የሚያገለግለን የመጀመሪያ የትርጉም ሂደት ነው በኋላ ትርጉም ላይ እንመጣለን ትርጉም ሁል ጊዜ ከምልከታ ወይም ከመመልከት ነው የሚጀምረው ኦቨርሆል ያነበብነውን አውዱን እንመለከተዋለን እናስተውለዋለን እናጤነዋለን ከዛ በኋላ ነው ወደ ትርጉም የምንሄደው ምን እያለ ነው ወደሚለው በመመልከት ጊዜ የምንጠይቃቸው መሰረታዊ መጠይቆች አሉ ያው ብዙ ጊዜ እንደምታውቁት ማለት ነው ማን ምን መቼ የት ለምን እንዴት የሚሉትን መጠይቆች መጠቀም ያስፈልገናል ስናነብ ማን ተናገረ ለማን ተናገረ እንዴት ተናገረ ለምን ተናገረ መቼ ተናገረ እነዚህን ነገሮች እየተመለከትን እንሄዳለን ማለት ነው ይሄ መጻፍ ላይ ይችላል ለመጀመሪያ ልምምድ ግን መጻፍ ሊኖርብን ይችላል በኋላ ግን ኖርማሊ አዳብት እናደርገዋለን። ስናነብ ለማን መቼ እንዴት የሚለው ይገባናል ወደ ትርጉም ቀጥታ ልንሄድ እንችላለን በዚሁ በመመልከት ጊዜ ሁለተኛ ክፍሉን ደጋግመን ደጋግመን በጽሞና እንደገና እናነበዋለን? የተደጋገሙ አበይት ወይም ዋና ቃላት ካሉ ትኩረት ሰተን በማስተዋል እናነባቸዋል እንደገና ወይም ማስታወሻችን ላይ ልናሰፍራቸው እንችላለን ቅድም ሳነባይታችሁ ከሆነ ልበሰፊዎች የሚለውን ለዛች ላነበብኳት ክፍል በጣም አስፈላጊ ነች ልክ እንደዚሁ አይነት በክፍሉ በምናነበው ክፍል ወሳኝ ነው የምንለውን ቁልፍ ነው የምንለውን ቃል መለየት ይኖርብናል ቁልፍ ቃሎችን መለየት ይኖርብናል እነዛን ቁልፍ ቃሎች ደግሞ ከረጂ መጽሐፍት ጋር ልናመዛዝናቸው እንችላለን ወደ ትርጉም ምን እያለ ነው ለምሳሌ ጳውሎስ ከሆነ ምንድን ነው ማለት የፈለገው በዚህ ውስጥ የሚለውን ቁልፍ ቃሎች ይረዱናል እና ሌሎች የመጽሐፍ ቅዱስ መዝገበ ቃላትን ልንጠቀም እንችላለን ወይም ሌሎችን ሶርሶች ልንጠቀም እንችላለን ሁለተኛው ደረጃ መተርጎም የሚባል ነው ኢንተርፕሪቴሽን መተርጎም ማለት አክቹአሊ ሁሉም ሰው ተርጓሚ ነው እኔ ያልተረጎምም እንዳትሉ መጽሐፍ የሚያነብ ሁሉ ተርጉሞ ነው የሚረዳው ኢቭን ሰሞኑን የመጣውን ይሄን የደሙ ኃይልና ሚስጥርን ስታነቡ የምትረዱበት ምክንያት እየተረጎማችሁ ነው እኔ ምልል ነው የፈለግኩት ምን አይነት መልእክት ነው ማስተላለፍ የፈለግኩት የሚለውን ለመረዳት እያነበባችሁ እየተረጎማችሁ ነው የተረዳችሁት እና መጽሐፍ ቅዱስንም የሚያነብሰው ሁሉ ተርጓሚ ነው ማለት ነው ስለዚህ እንዴት እንደሚተረጉም ደግሞ ቀለል ያለውን መንገድ ማየት ያስፈልጋል መተርጎም በጣም አስፈላጊ ነው መተርጎም ስንል ፀሐፊው ምን ማለት ነው የፈለገው መልእክቱ ምንድን ነው አሁን ይሄ የእግዚአብሔር ቃል ነው እግዚአብሔር በዚህ ክፍል ውስጥ ምንድን ነው እያለ ያለው ሀሳቡን ማግኘት ማለት ነው ኦሪጂናል ኢንቴንሽኑን መረዳት ያስፈልጋል በዛን ጊዜ ለነበሩ ሰዎች በዛ ስፍራ ላሉ ሰዎች ምን ነበር ያላቸው እንዴት ነበር የተረዱት ከዛ በኋላ ነው ወደኛ ጊዜና ወደኛ ሁኔታ የምናመጣው ማለት ነው መጀመሪያ ግን እግዚአብሔር ዳይሬክትሊ ሊትራሊ ቃል በቃል ምንድን ያለው የሚለውን ማየት ይኖርብናል በነገራችን ላይ አተረጓጎም ላይ ሌላ ጊዜ እንዳልኩት በሰፊው በጣም ሰፊ ነገር ስለሆነ አተረጓጎም ስልትም ብዙ አተረጓጎሞች አሉ አንዳንዶቹም ትክክል ያልሆኑ ለምሳሌ በነበርንበት እምነት ቤት አሌጎሪካል ወይም የአንድምታ ትርጉም ነበረ ማለት ሰምና ወርቅ ትርጉም ብላችሁ ማሰብ ትችላላችሁ ወይም አንዳንዶቹ ስውር ትርጉም እንደዚህ አይነት አሌጎሪካል ማለት የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ሳይሆን ብዙዎች እንደዛ ይጠቀማሉ ከእሷም አደለም የመነጨው ከግሪክ ነው እንደዚ አይነት አተረጓጎም አለ ነገር ግን መጽሐፍ ቅዱስ የተጻፈው አምነን በጌታ በኢየሱስ መዳን እናገኝ ዘንድ ስለሆነ እግዚአብሔር ታሳቢ መጀመሪያ አድርጎ የላከው ቀጥታ ሊትራሊ ነው እሱን መረዳት ያስፈልጋል አሜን ነው ከዛ ሌሎች ነገሮች አሉ እሱን ማየት በምሳሌ ይናገራል እግዚአብሔር በአነጋገር ዘይቤ ይነገራል ው በዘመኑ ያለ ሰው በሚናገረው ቋንቋ ስለሆነ የተጻፈው በዘመኑ ያሉ ሰዎች ያን ንግግር አነጋገር እንዴት ነው የተረዱት የሚለውን ማወቅ እና መገንዘብ ያስፈልጋል ካለዛ አላስፈላጊ ዶክትሪን ሁሉ ልናመጣ እንችላለን ለምሳሌ ስለ ሙታን ለምን ይጠመቃሉ ታዲያ የሚለውን አይተን ስለ ሞተ ሰው መጠመቅ ይቻላል ማለት ነው ብለን ማጥመቅ እንችል ይሆናል ለምሳሌ ለሞቱ ሰዎች ተስካር ማውጣት 8ማያ ሰባት እናንተም እንዳታደርጉት ብቻ እግዚአብሔር የጠብቃቸው የሙታን መጽሐፍ ቅዱስን በአግባቡ ካልተረጎምን ወደዛ አይነት ልምምድ ይወስደናል በነገራችን ላይ የተሳሳተ አተረጓጎም የተሳሳተ እምነትና የተሳሳተ ልምምድ ነው የሚያመጣው ውጤቱም ደግሞ የተሳሳተ ህይወት ይሆናል ማለት ነው። በሉስኪ የተሳሳተ አተረጓጎም የተሳሳተ ልምምድ የተሳሳተ ህይወት ያመጣል። ስለዚህ እዛ ላይ በጣም ጥንቃቄ ያስፈልገናል ፍርሃት ሳይሆን በጣም ቀላል ነው። እንደዚህ አሁን በማወራው መንገድ ከሄድን በጣም ይገባናል። ስለዚህ የመጽሐፍ ቅዱስ አተረጓጎም ስል ሰፊ ስለሆነ እንግዲህ አላቅም በምን ሁኔታ እንደማቀርብላችሁ በዚህ ላይሆን ይችላል ኒወይ እስካሁን የተነጋገርነው ስቴፕ ጠብቁት ይረዳቸዋል መጨረሻ ላይ ማዛመድ ነው ማዛመድ ወይም አፕሊኬሽን ከህይወታችን ጋር ማዛመድ አነበብን ምልከታ አደረግን ሀሳቡና ትርጉሙን ለመረዳት ሞከርን አሁን ደግሞ እኔ በዚህ ሰዓት እዚህ ቦታ ላለሁት እግዚአብሔር ለያዕቆብ ተናገረ ልበል ወይም ለአብርሃም ተናገረ ልበል መቼ ያን አብርሃም እያለ ለማን ለአብርሃም ምን እንዲና እንዲህ ብሎ ግን ለእኔ ሳሁን በዚህ ላለሁት አሁን እግዚአብሔር ምን ይናገረኛል ምን እየተናገረኝ ነው አሁን እግዚአብሔር የምታዘዘው እውነት አለ ማስተካክለው ስህተት አለ የምታመነው ተስፋ አለ እነዚህን ነገሮች እንጠይቃለን እምጸልይበት ጉዳይ አለ እንጠይቃለን አሁን ካነበብኩት ነገር እስከዛሬ በተሳሳተ ሁኔታ ተረድቼ ሳደርግ ኖርኩት ስተት አለ ንሳ መግባት የሚገባኝ ንሳ እንገባለን ወዲያው ማለት ነው አቀጠሮ የለም ወዲያው በሉስኪ አዎ ወዲያው ገና በመጀመሪያው ምልከታም ልባችሁ ከተነካ ወዲያው ተነስታችሁ መንበርከክ ነው ያለባችሁ በነገራችን ላይ ስፒሪቹዋል ነገር ላይ ወዲያው አክት ማድረግ ያስፈልጋል ወዲያው ክብር ለጌታ ይሁን ስለዚህ ማዛመድ ላይ የተረዳ ነገር ወደ ራሳችን እናመጣለን በዚህ ጊዜ አስደናቂ ነገር ነው በህይወታችን የሚሆነው ለምን ሬማ የሚባለው የእግዚአብሔር ድምፅ ቃል ለጎሳ አለ የእግዚአብሔር ሀሳብ ለእኛ ደግሞ አሁን ላለንበት ሁኔታ አሁን ባለንበት ሁኔታ ውስጥ ለእኛ እግዚአብሔር የሚናገረን ቃል እናገኛለን ጌታ ስሙ ይባረክ ሬማ ይባላል እሱ ሬማ እምነት ይፈጥራል በውስጣችን ፍሬ ያፈራል በዚህ ሂደት ውስጥ ወደ መጨረሻው ስንመጣ ሁልጊዜ በህይወታችን ሬማ ይኖረናል ማለት ነው ዛሬ ከዛሬ ዲቮሽን ታይሜ ስወጣ በቃ ትኩስ የሆነ ድምፅ ሰምቼ ነው የምወጣው ማለት ነው ስለዚህ ሰዎችንም ሳገኝ ማካፈል የምችለው ነገር አለ እምነት አለኝ የሰማውት ድምፅ ስላለ ማለት ነው እና የተሳሳተም ህይወት ልምምድ ካለኝ ገብቻ ገብቻለሁ ታጥብ ያለው ቃሉ አንጽቶኛል ነጽቼ እወጣለሁ ማለት ነው ጌታ ስሙ ይባረክ ይሄ የሚሆነው ታዲያ እንደዚህ ተርጉመን ጨርሰን ካየን በኋላ እናሰላስላለን ማሰላሰል ማለት አሁን ያየነዋለ ቁልፍ ቃሎችን አይተናል ወሳኝ ነገሮችን አይተናል ከዛ ጸጥ ብለን በጽሞና የተረዳነውንና የገባንን ነገር እናውጠነጥነዋለን ማለት ነው ጽፈነዋል እኮ አይተነዋል ግን አሁን በልባችን እናወጣዋለን እናወርደዋለን መናገርም ካስፈለገ እንናገረዋለን ማውራት ካስፈለገ እናወረዋለን ድምፃችን አወተን ክብር ለጌታ ይሁን አሜን ነው መንቀሳቀስ ካስፈለገ እንንቀሳቀሳለን እንደሚመቸን ማለት ነው ያን ነገር ለማውጠንጠን እንደሚመቸን እናውጠነጥነዋለን እናወጠዋለን እናወርደዋለን እናስበዋለን በዚህ ጊዜ ሬማ የሆነ ነገር በውስጣችን ይፈጠራል ወይ ለምስጋና ብረስታውት የሚያደርገን በምስጋና የሚያስፈነድቀን ነገር ይመጣል ወይ ወደ ምልጃ የሚመራን ነገር ይመጣል ወይ ለሆነ ሰው ሄደን የሆነ ነገር እንድናደርግ የሚመራን ነገር በዚህ ጊዜ ይመጣል እንዴት ደስ የሚል ህይወት ነው አደለ ክብር ለጌታ ይሁን ሃሌሉያ ስለዚህ በዚህ ጊዜ ወደ ምስጋና ይቀየራል ወይ ወደ ንስሐ ይቀየራል ወደ ምልጃ ወደ አምልኮ ሊቀየር ይችላል በዛ የእግዚአብሔር ምክንያቱም ከቃልህ አስደናቂ ነገርን ምን እላለሁ ነው ያለው አያለው አይኖቼን ክፈት ከቃል አስደናቂ ነገርን አያለሁ ያየነው ነገር ያስደንቀናል ለዚህ ነው እኮ ብዙ ጊዜ እላችኋለሁ የእግዚአብሔርን ቃል ስናነብ ኢሞሽናል ካላደረገን አልጠቀመንም እላችሁ ለዚህ ነው ስሜታችን ካልነካው ውስጣችን ወይ ለምስጋና ወይ ለምልጃ ወይ ደግሞ ለንስሐ ወይ ለእምነት ካላነሳሳን ዝም ብለን ነው ያነበብ ነው ማለት ነው ስለዚህ ዛሬ ያካፈልኳችሁ ከእንግዲህ በኋላ ዝም ብሎ እንዳይሆን ነው ጌታ ስሙ ይባረክ አሜን ነው ስንት ሰው ለማድረግ ዝግጁ ነው አሁን ያወራ ነውን ተባረኩ ጌታ ይባርካችሁን በመጨረሻም እንደዚህ የተረዳነውን ነገር በህይወታችን እንዲኖር ምን ማድረግ አለብን ስንሄድ ለሰዎች ማካፈል ይኖርብናል ይሄ ሕይወታችን ማድረግ አለብን ቅዱሳን የአገልጋይ ነው የፓስተር ነው የመጋቢ ነው ብላችሁ አትተውት አንድ ነገር ከእናንተ ጋር የሚኖርበት እና እንዳትረሱት የሚያደርጋችሁ አንዱ ለሰዎች መናገር ነው የተረዳችሁትን በቅርባችሁ ላለ ሰው እቤት ከሆነ ለምሳሌ ለትዳር አጋራችሁ ሊሆን ይችላል ለልጆቻችሁ ሊሆን ይችላል መስሪያ ቤት ስትሄዱ ላለ ሰው ሊሆን ይችላል ቸርች ስትመጡ ላለ ሰው ሊሆን ይችላል ለዚህ ነው ጳውሎስ እርስ በርሳችሁ ያለው ደግሞ ጳውሎስ ጸጋን የሚያካፍል ቃል እንጂ ከንቱ ቃል ካፋችሁ ምን አይበላለ አይውጣ ኤፌሶ ምዕራፍ 4 ላይ ጸጋ የሞላበት እንጂ ከንቱ ቃል ጸጋ የሞላበት ቃል ከየት ይመጣል ከዚህ የዲቮሽን ጊዜያችን ነው የሚመጣው። በእግዚአብሔር ፊት ስናሳልፍ ከቃሉ ጋር ጸጋ የሞላበት ነገር ይሞላልና ከሰዎች ጋር ስንገናኝ ዛሬ እግዚአብሔር በመንፈሱ ያካፈለንን ነገር እናካፍላቸዋለን ማለት ነው ክብር ለጌታ ይሁን እነሱ ይታነጻሉ እኛ ደግሞ እንታነጻለን የሆነ ሐሜቱ ይቀራል ጥላቻው ይቀራል ይሄ ማይረባው ነገር ይቀራል ጸጋ የሞላበትን ነገር መከፋፈል እንችላለን በመጨረሻ በሌላ ጊዜ በሌላ ጊዜ ይሄንኑ ቃል ለጸሎታችን ለምስጋናችን መጠቀም ይኖርብናል ከዚህ ሁሉ ስንወጣ ምንድነው በቋሚነት ዛሬ ካጠናውት ነገር ሬማ ብቻ ሳይሆን መርህ ምንድን ነው ይዤ የሚሄደው በህይወቴ ዘመን ልተው ላልጠለው የሚገባኝ ምን እውነት አለ ያን እውነት ደጋግመን ደጋግመን አስበን ጽፈን ይዘን እንወጣለን ስለዚህ ከዛሬው የዲቮሽን ጊዜያችን ሬማ ቃል አገኘን እንደገና ደግሞ ዘላቂ የሆነ መርህ አገኘን ታጥቀን ወጣን ነገ ስንጨምርበት አስቡት ከነገ በኋላ ስንጨምርበት አስቡት ከዛ ስንጨምር ከአመት በኋላ ምን እየሆነን እንደምንሄድ አስቡት እግዚአብሔር ስሙ የተባረከ ይሁን ኢን በገንዘብ አይደለም ማወራችሁ ወይም በምድራዊ ነገር አይደለም ማወራችሁ ስፒሪቹአሊ ግን ሪች ነው ክብር ለጌታ ይሁን ያኛው ደግሞ ይከተለናል ጌታ ስሙ ይባረክ አሜን ነው እግዚአብሔር ስሙ የተባረከ ይሁን ግን ጌታ በረዳን መጠና እንዳልኩት አልኩት ባይብል ትሬዲንግ ይኖራል እዛ ላይ ዲቴል መማር ያስፈልጋል መማር በጣም ያስፈልጋል እግዚአብሔር ስሙ የተባረከ ይሁን ሁላችንም እንነሳና ይህ የወሩ መጀመሪያ ቀን ነው ጌታ ስሙ ይባረክ የወሩ መጀመሪያ እሁድ ነው አደለ አደለ ባለፈው ወር የምን ወር ነበረ ህዳር የምን ወር ነበር የፈውስ ወር ነበር ይህ ወር ደግሞ እግዚአብሔር ታላቅን እና ኃይለኛን ነገር ለማየት ያወጀልን ነገር አለ እርሱም የጸሎቱ ወራችን ነው የምን ወራችን ነው ሃሌሉያ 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 ጌታ ምን አለ በኢሳያስ መጽሐፍ ላይ 567 አካባቢ ሰባት እንደዚህ ይላል ቃል ኪዳኔን የሚይዙትን እስኪ በሉት ከኔ ጋር ቃል ኪዳኔን የሚይዙትን ወደ ተቀደሰ ተራራ ያመጣቸዋለሁ በጸሎቴም ቤት ደስ አሰኛቸዋለሁ ቤቴ ለህዝብ ሁሉ የሚሆን የጸሎት ቤት ይባላልና ልድገመው እንደገና እንድገመው ጌታ ስሙ ይባረክ ቃል ኪዳኔንም የሚይዙትን ሁሉ የምን ቃል ኪዳን ያምልኮ ቃል ኪዳን እግዚአብሔር ስሙ ይባረክ ቃል ኪዳኔንም የሚይዙትን ሁሉ ድምፅ አይሰማኝም ወደ ተቀደሰ ተራራዬ ያመጣቸዋለሁ በጸሎቴም ቤት ደስ አሰኛቸዋለሁ በጸሎቴም ቤት ደስ አሰኛቸዋለሁ ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና ሃሌሉያ መስዋዕታቸውን የሚቃጠለውን መስዋዕታቸውን በመሰዊያዬ ላይ እቀበላለው ሃሌሉያ ስሙ ለዘላለም ይባረክ እግዚአብሔር ምን ቤቴ የምን ቤት ይባላል አለ የጸሎት ቤት ለአሕዛብ ሁሉ የጸሎት ቤት ይባላልና ወደ ተቀደሰ ተራራ ያመጣቸዋለሁ በጸሎት ቤቴም ደስ አሰኛቸዋለሁ ቀጣይ ዘመኑ የደስታ ዘመን እንዲሆንለት የሚፈልግ ሰው ወደ እግዚአብሔር የጸሎት ቤት መምጣት አለበት ሃሌሉያ ሃሌሉያ ከእግዚአብሔር ጋር ኪዳን ያለው ህዝብ ግን ነገው ደስ የሚል እንዲሆን የሚፈልግ ነገው ደስታ የሞላበት ሰላም የሞላበት ረፍት የሞላበት የእግዚአብሔር የተስፋ ቃል መወለድ የሞላበት እንዲሆን የሚፈልግ ሁሉ የእግዚአብሔርን ቤት የጸሎት ቤት ማድረግ ይኖርበታል ስለዚህ እግዚአብሔር የተናገረኝ እናንተ የእግዚአብሔር ህዝቦች በዚህ ወር በተለየ ሁኔታ ወደ እግዚአብሔር በጸሎት መቅረብ ያስፈልጋል በተለየ ሁኔታ ኤርሚያስ ምዕራፍ 33 ላይ ቁጥር ሶስት ላይ እንደዚህ ይላል ወደ እኔ ጩህ እኔም እመልስልሃለሁ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ በህዳር ወር ወደ እግዚአብሔር የሚጮ ሰው እግዚአብሔር በታሳስ ታላቅ ነገር ያሳየዋል ተምሳሌታዊ ንግግር ነው የተናገርኩት ስለዚህ እግዚአብሔር ምን አለን መሰላችሁ በዚህ የዚህ ወር ትንቢታዊ ቃል ይሆንላችኋል ሳይሆን ጸልዩ ነው የዚህ ወር ይሄን ጦርነት ስላለ አይደለም ከጦርነት በፊት ነው ጌታ የተናገረን ይህ ወር የጸሎት ወር ነው እግሮቻችን ጉልበታችን በእግዚአብሔር ፊት የሚንበረከክበት ወር ነው ለጸሎት ጊዜያችንን መለየት ያስፈልገናል ለጸሎት ስንጠራ ተሽቀዳድመን መምጣት ያስፈልገናል ለምን እግዚአብሔር ወደ እኔ ጩህ አለው ግዞት ቤት ውስጥ የነበረውን ለምንድነው ድነው የምጩህ ታላቅና ኃይለኛ ነገር ላሳይ እፈልጋለሁ ነገር ግን አንድ ነገር ያስፈልግሃል መጮህ ያስፈልግሃል መጮህ ያስፈልግሃል እግዚአብሔር የወደዳቸውን ሰዎች እግዚአብሔር ሊባርካቸው የሚፈልጋቸውን ሰዎች ለጸሎት ያነቃቸዋል ለጸሎት ይቀሰቅሳቸዋል የጸሎት መንፈስ ይልክባቸዋል አንድን ሰው እግዚአብሔር ሊቀባው ሲፈልግ ያለማቋረጥ በጸሎት እንዲማልድ እንዲቃትት ያደርገዋል ነገር ሊባርከው ሲፈልግ በጸሎት ይቀሰቅሰዋል እንቅልፍ ይነሰዋል ትናንት እያልኩ ነበር ለፓርትነሮች እኔ እግዚአብሔርን ምረት የምለምንባቸው ሁለት ነገሮች አሉ የምደነግጥበት ማለቴ ነው ጌታ የባክ ማረኝ ለምንድ ነው ማረ የምለው አንዳንድ ጊዜ ወይ በትቢት ስንሄድ ትቢት መጥፎ ነው ወገኖች ትቢት አደገኛ ነው በሉስኪ ትቢት በሉስኪ አደገኛ ነው አረ ጮክ ብላችሁ በሉ ትቢት አደገኛ ነው መጥፎ በሽታ አደገኛ ለምን ብትሉኝ እግዚአብሔር ትቢተኛ እንዴት መሰላችሁ ዝም ዝም እየጠፋችሁ ዝም እያጠፋችሁ ዝም ገደል ልትገቡ እያላችሁ ዝም ምክንያቱም ትቢተኛን ምን ይላል ነው የሚለው ይቃወማል አይደለም ዝም ምን ይላል እንዲያውም አይረዳም ከድካም ሁሉ መጥፎ ድካም ትቢት ነው ከድካም ሁሉ ከኃጢአት ሁሉ እኔ በጣም ምፈራው ትቢት የሚባል ነው ለምን ሊረዳኝ ፈቃደኛ የሆነውን እግዚአብሔርን እንዳይረዳኝ ያደረገዋል በሆነ ነገር ብደክም ጌታ ረድቶ ያወጣኛል ለደካማው ብርታትን ይሰጣል እግዚአብሔር ስታበይ ግን እየደከምኩ ነው ግን አይረዳኝም እየወደግኩ ነው ግን አይረዳኝም እየተቸገርኩ ነው ግን አይረዳኝም ይሄ በጣም አደገኛ ነው ስለዚህ አንዳንድ ጊዜ ምረት የምጠይቀው ለምንድን ነው ወይ ትቢተኛ ሁኜ ይሆን ወይ የሆነ ነገር ሁኜ ይሆን እግዚአብሔር ቸል ብሎኝ ከሆነ ብየፈራለሁ ለምንድን ነው ጸሎት ጸሎት መንፈሴ የማይለኝ ለምንድን ነው መንፈሴ ለጸሎት የማይነሳሳው ስለዚህ እግዚአብሔር ሆይ ባክ ማረኝ ይላል ለምን እግዚአብሔር የማረውን ሰው ምን እንድሰጥህ ተነስና ጸልይ ይላል የማረውን ሰው መቶ ይቀሰቅሰዋል ያለመጸለይ መንፈስ ምህረት ልንጠይቅበት የሚገባ ነው ጌታ የባክህ ሀብመርሲሆን እየሰማች ነው ለምን ትንቢት ነው ጸሎት አለመጸለይ ነገ እንደምንወድቅ ሹር የሆነ ማመላከቻ ነው መጸለይ ደግሞ እግዚአብሔር ያዘጋጀልን እና አስደናቂ ከፊታችን እንዳለ ማመላከቻ ነው አመላካችነው እናንተ አልገባችሁ ይሆናል በሩፕ ይሆን በግል የሆን ሆነ ስተጉ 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 ምንም ያልመጣ ሊመስላቸሁ ይችላል የሚገርማቸው ነገር ከተወሰነ ጊዜ በኋላ ግን ድንገት ፍሬው መታየት ይጀምራል የማይመለስ ጸሎት የለም ወገኖች ስለዚህ አንዱ ኔ ጌታን ምረት በቃ እግዚአብሔር ሆይ አረባክ አትተወይ አትተወይ ምለው የመጸለይ ፍላጎት ከውስጤ ሲጠፋ እደነግጣለሁ አንዱ እሱ ነው በዚህ ወር እስካሁን ዝም ብላችሁ መታችሁ ሊሆን ይችላል ዛሬ ግን እናርማለን አሜን አሜን ነው ወይ ስለዚህ ይህ ወር የጸሎት ወራችን ነው ሁላችን የጣልነውን የጸሎት ህይወት እናነሳለን ቤተ ክርስቲያን ታነሳለች በሚቀጥለው ሳምንት ስለ ጸሎት ትምህርት እንቀጥላለን በሰፊው የጸሎትን ሚስጥር እናያለን ጌታ ስሙ ይባረክ አሜን ነው መጸለይ በአግባቡ ያወቀ ሰው ኢን ኮማንዲንግ ፖዚሽን ያለው ማለት አዝ ማዘጃ ጣቢያ ውስጥ ያለ ሰው ነው በአግባቡ የጸሎትን ኃይል የሚጠቀም ሰው ማዘጃ ጣቢያ ውስጥ ያለ ሰው ነው እዛ ውስጥ መግባት ይሆንላችሁ በኢየሱስ ስም በኢየሱስ ስም እዛ ውስጥ መግባት ይሆንላችሁ ስለዚህ አሁን እንጸልያለን ትንሽ ደቂቃ ጆቻችሁን አንሱና እግዚአብሔር አምላክ ሆይ ይበሉት የምልጃ መንፈስ የጸሎት መንፈስ ፊትን የመፈለግ መንፈስ በጌታ በኢየሱስ ስም ልቀቀለኝ ድንዛዜ ከህይወቴ ላይ ይነሳ ድንዛዜ ከህይወቴ ላይ ይነሳ አባት ሆይ በሉት አባት ሆይ ምህረት እፈልጋለሁ فيتين اشوت بالك غزي <تضحكي> فيتين شالو تبلو تصفوال <تضحكي> لبيم انتن انتن علي <تضحكي> انتن انتن يمايلون نجر هلو يقرب علي <تضحكي> فيتين شازند <تضحكي> <تضحكي> ارهاب لاكبي طمات لاكبي كما اللي هيوت فوسي كما اللي هيوت فوسي ፊትህን ከማይፈልግ ሕይወት ፈውሰኝ ፈውስን ለሕይወቴ ላክ በሉ የራሳችሁ ጸሎት አድርጉት ፈውስን ለሕይወቴ የላክ ዛሬ የማይጸልይ ሰው ነገ መውደቁ የማይቀር ነው ወገኖች ጌታ ኢየሱስ ምን አለ ወደ ፈተና እንዳትገቡ ትጉና ጸልዩ አለ ነገር ግን እነ ጴጥሮስ ተኙ ፈተናው ሰዓት መጣ እርሱ አሸነፈ አለፈው እነሱ ግን ማለፍ አልቻሉም ለምን በምቹ ጊዜ አልጸለዩም ይህ ዳር ወር ምንም እንኳን ጦርነት ብሰሙ ወገኖቼ ግን ለእናንተ ምቹ ወር ነው መጸለይ የምችሉበት ምናልባትም ማንም ምንም ማድረግ የማይችልበት ጊዜ ሊመጣ ይችላል ወገኖቼ ስለዚህ ይሄውላችሁ ጻድቅ ሁሉ በምቹ ጊዜ ይለምናል በምቹ ጊዜ ይጸለያል። እስኪ በሉት ጻድቅ በሉ እስኪ ጊዜ ይጸልያል አመፀኛ ግን በመከራ ጊዜ ይጮኋል ስለዚህ አሁን ነው የምንጸልየው አሁን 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 ጌታ ስሙ ይባረግ በመከራ ጊዜ ወየው ጠፋሁ ብሎ ይጮሃል አምላክ ወየት ያለው ብሎ ይጮኋል ጻድቅ ግን በምቹ ጊዜ ወደ አምላኩ ይለምናል በዛ በጭንቅ ጊዜ ደግሞ እግዚአብሔር ይታደገዋል። በመከራ ጊዜ እግዚአብሔር ይታደገዋል በፈተና ጊዜ እግዚአብሔር ይታደገዋል። በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም በጸሎት መመለስ ይሁን በኢየሱስ ስም ለጸሎት መነሳት ይሁን በኢየሱስ ስም ሃሌሉያ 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 እግዚአብሔር ሆይ በሉስኬ ወደ ፈተና መግባት አልፈልገም ወደ ፈተና እንዳትገቡ ትጉና ጸልዩ ብልሃል ተግቼ እየጸለይኩ አይደለሁም ወደ ማልችለው ፈተና ግን መግባት አልፈልግም ስለዚህ አምላኬ ሆይ የጸሎትን መንፈስ ስጠኝ የምልጃን መንፈስ ስጠኝ የምስጋናን መንፈስ ስጠኝ ኦ መንፈስ ቅዱስ አንተ የጸሎት መንፈስ ነ። በማይነገር መቃተት የምትማልድ መንፈስ አንተ መንፈስ ቅዱስ የጸሎትን መንፈስ ላክብኝ መንፈሴን አንቃው ነፍሴን ያሰራት ምድራዊ ሐሳብ ልቤን ያከበደ የምድር ጉዳይ ከሕይወቴ ላይ ይራገፍ ከሕይወቴ ላይ ይራገፍ እንቅልፍ እንቅልፍ እንዲለይ ያደረገ ምድራዊነት አለማዊነት ዘረኝነት ጥላቻ ቂም ከሕይወቴ ላይ ይራገብ ይራገበ ኢየሶሰም ይራገፍበ ኢየሶሰም ይራገብበ የሶሰም በሕይወቴ ላይ ጫና የፈጠረ ድንዛዜ የፈጠረ ለጸሎት እንዳል ተጋ ያደረገኝ ዓለማዊነት ስጋዊነት ጥላቻ ቂም ሐሜት ከህወቴ ላይ በኢየሱስ ደም ይራገብ ይራገብ መሰላችሁ እንዲህ ይነት ነገር እንዲህ አይነት ነገር በልብ ላይ ጫና ይፈጥራል ክብደት ይፈጥራል አንድ ሰው በጣም ሲደክመው ሲደክመው ድካም ድካም ብሎት እንደሚተኛ እንደዛው ማለት ነው እነዚህ ጴጥሮስ ብዙ ነገራቸው ከዛ በፊት ምድራዊ ነው ሐሳባቸው ሁሉ አንዳንዶቹ ስልጣን ይፈልጋሉ እርስ በርስ ይሻኮታሉ ትቢቱም አለ ኩራቱም አለ እኔ ከዛኛው በልጣለው ከዚኛው ከዚህኛው ሻላለውም አለ ብዙ ነገር አለ ኢየሱስ ጋ ግን እንደዚህ አይነት ክብደት የለም እንደዚህ አይነት ጫና የለም እንደዚህ አይነት ምድራዊነት የለም እርሱ ሊመጣ ያለውን አውቆ እባካችሁ ትጉና ጸል ወደ ጌተሰማኒ ወሰዳቸው ወደ ጸሎት ስፍራ ወሰዳቸውና ትጉና እባካችሁ ጸል ወደ ፈተና እንዳትገቡ አላቸው እነሱ ግን እንቅልፍ እንቅልፍ አላቸው ይላል ምንድነው መሰላችሁ ወገኖቼ አንዳንድ ጊዜ ሰዎች ለምንድነው ስጸል እንቅልፍ አጋንንት ብቻ አይደለም ልባችን በምድራዊ ነገር ከከበደ እንቅልፋም ያደርገናል ውስጣችን በምድራዊ ነገር ከከበደ እንቅልፋም ያደርገናል ስለ ኑሮ በማሰብ ስለ ልጅ በማሰብ ስለ ጋብቻ በማሰብ ስለ ገንዘብ በማሰብ ስለ ጠላን ሰው በማሰብ ልባችን ከከበደ የጸሎት ሰዓታችን የእንቅልፍ ሰዓት ይሆናል ከዛ ከፊታችን ምን ይመጣል ልንወጣ የማንችለው ፈተና ይመጣል ነገር ግን ዛሬ ይሸከም ይራገፍ በጌታ በኢየሱስ ሸክም ይራገፍ በጌታ በኢየሱስ የሚከብደንን ሁሉ አንስተን በእርሱ ላይ መጣል ይኖርብናል በዚህ የህዳር የመጀመሪያ ሁድ ቀን በጌታ በኢየሱስ ስም በጌታ በኢየሱስ ስም የጸሎት መንፈስ ይግባባችሁ እጃችሁን ልባችሁ ላይ አድርጉ ጸልያለሁ አምናለሁ እኔ በጸሎት መንፈስ አምናለሁ በምልጃ መንፈስ አምናለሁ መንፈስ ቅዱስ ሲነካችሁ ይቀሰቅሳቸዋል ጸልያችሁ የማጠግቡ ያደርጋቸዋል በጌታ በኢየሱስ ስም እኔ እጄን እንደ ጫንኩ ቆጥራለሁ ተቀበሉ በጌታ በኢየሱስ ስም ተቀበሉ በጌታ በኢየሱስ የጸሎት ቅባት ተቀበሉ የጸሎት ጸጋ ተቀበሉ የጸሎት ኀይል ተቀበሉ የምልጃ ጸጋ ተቀበሉ ቅባት ተቀበሉ በኢየሱስስም ክብር ተቀበሉ በኢየሱስስም የሚያነቃ ኀይል ተቀበሉ የሚያነቃ መንፈስ ተቀበሉ በኢየሱስስም ያግኛችሁ በኢየሱስስም ይውረድባችሁ በኢየሱስ ይውደቅባችሁ በኢየሱስስም በጌታ በኢየሱስስም በጌታ በኢየሱስ ሰም በማይነገር መቃተት የሚያስቃጥታችሁ የጠጋው የጸጋው ኃይል አሁን ያገኛችሁ በኢየሱስ ሰም የመንፈሱ ኃይል ያገኛችሁ በኢየሱስ ሰም ያገኛችሁ በኢየሱስ ሰም ያገኛችሁ በኢየሱስ ሰም ያገኛችሁ በኢየሱስ ሰም ዘካርያስ ላይ የምልጃን እና የሞገስን መንፈስ አፈሳባቸዋለሁ አለ ዘካርያስ 12 የምልጃና የልመናን መንፈስ አፈሳለሁ አለ ጌታ አለ እንደዛ አይነት መንፈስ የምልጃና የልመናን መንፈስ አፈሳለሁ በጌታ በኢየሱስ ስም ይብሰስባችሁ በጌታ በኢየሱስ ስም ሆይ በሉ አባቶይ የምልቻ የልመና ጸጋ በላይ ላይ ይብሰስ የሞገስ መንፈስ በላይ ላይ ይብሰስ ይብሰስ በጌታ በኢየሱስ ሰም ሃሌሉያ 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 መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ሀሌሉያ የእግዚአብሔርን ቃል ለአንብብላችሁና በእምነት እንጸልያለን ዘካርያስ 12 ቁጥር 10 በዳዊትም ቤት ላይ በኢየሩሳሌም በሚኖሩት ላይ የሞገስንና የልመናን መንፈስ መንፈስ አፈሳለሁ። ግሬስ ነው ሞገስ ያለ ዛሬ ይፍሰስባችሁ በጌታ በኢየሱስ ስም አሁን ይፍሰስባችሁ በጌታ በኢየሱስ ሰም በኢየሱስ የድንዛዜ መንፈስን የሚያነሳ ክብደትን የሚያነሳ የሰማይ መጎናጸፊያ የጸሎት መንፈስ በኢየሱስ ስም በኢየሱስሰም በኢየሱስ በኢየሱስ ስም በኢየሱስ ስም በጌታ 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 በኢየሱስ ስም ይህን የሞገስ መንፈስ ተቀበሉ ይህን የጸጋ መንፈስ ተቀበሉ ከእናንተ ምልጃ

ይውረድባችሁ በኢየሱስስም ይውረድባችሁ በኢየሱስም ያግኛችሁ በኢየሱስስም በጌታ በኢየሱስስም በጌታ በኢየሱስም በጌታ በኢየሱስ ስም መንፈስ ቅዱስ በጌታ በኢየሱስም በሕዝብ ላይ የልመና መንፈስ የሞገስ መንፈስ የመልጃ መንፈሱነህ ውረድ አሁን በኢየሱስስም ውረድ በጌታ በኢየሱስ ውረድ በጌታ በኢየሱስ በጌታ በኢየሱስሰ በጌታ በኢየሱስሰ በጌታ በኢየሱስሰ በጌታ በኢየሱስ ሰም እናመሰግንለ እናመሰግንለ እናመሰግንሃለ ጌታ ሆይ እንደ ተስፋ ቃለ በዳዊት ቤት በኢየሩሳሌም በሚኖሩ ሁሉ ላይ የሞገስንና የልመናን መንፈስ አፈሳለሁ እነርሱም ወደ ወጉት ያ ያሉ ብለህ እንደተናገርግ ወደ አንተ እንድናንጋጥጥ የሚያደርግ ወደ አንተ በናፍቆት እንድናጋጥት የሚያደርግ ወደ አንተ እንድንመለከት የሚያደርግ የልመና ናይ የምስጋና መንፈስ የምልጃ መንፈስ በኢየሱስ ስም ስላገኘን እናመሰግናለን ሃሌሉያ ሃሌሉያ መንፈስ ቅዱስ ተመስገን ሃሌሉያ ቅባት በኛ ላይ ነው ጸጋ በኛ ላይ ነው እናመሰግንሃለን ሃሌሉያ ድካም አይሆንም ዝለት አይሆንም انقل هونم منك هونوال منقات هونوال منقات هونوال فاوس ونال بقيت ابيس والسب هذي الليا هذي سمو لزال يبارك هذي الليا سمو لزلم يبارك هذي በዚህ መንፈስ ስንንቀሳቀስ ልክ ያዕቆብ እንዳየው መሰላል ከቤታችን ወደ ዙፋኑ ይዘረጋል የብዙ ሰዎች የለም ዛሬ በኢየሱስ ስም ይጀምራል እግዚአብሔር ወደ ቤቴል ሂዳ አለው ወደ ቤቴል ሲዶ ቤቴል ነው መጀመሪያ ቤቴል ሄዶ ደክሞት ዝሎ እያለ መሰላል ተዘርግቶ አየ አይሁዶች ሲናገሩ ጸሎት ያ መሰላል ነው ይላሉ መላእክት እንዲወጡና እንዲወርዱ ያደርጋል ሰማይን ይከፍታል ስጦታ ይዘው እንዲመጡ ምስጋና ይዘው እንዲሄዱ ያደርጋል ዛሬ በዚህ መንፈስ ስንቀጥል እቤታችን ላይ መሰላል ይዘረጋል ክብር ለጌታ ይሁን